ክርስትና ዕቀታዊ ክርክር አይደለም ድርጊት ነው ስለዚህ ድርጊት እስከሚመጣ ድረስ መከራከር የለም ያስፈልገን ድርጊት እስከሚመጣ ድረስ መወያየት ነው ያስፈልገን መነጋገር ነው ያስፈልገን ማውራት ነው ያስፈልገን ይሰማል ማውራት ከሚያግባባንን ሐሳብና ወደ ድርጊት ልንቀይርበት የምንችልባቸውን ሁኔታዎች እንዴት ነው ወደ ድርጊት ማምጣት ምንችል ምን ውይይት ነው ያስፈልገን ስመርስ ምን እናድርግ የእግዚአብሔር ቃል እንደዚህ ይላል ምንድን ብንሆን ነው ሊገለጥ የሚችል ተሰብስቦ ሰማውራት ያለበት ሱባን አቤት እሱ ደግሞ መተናነጽ ከዛ ውጪ ያለው ግን ምንድነው ብላችሁ ከጠየቃችሁ ከዛ ውጪ ያለው መጨቃጨቅ ነው እኛ ግን የተቀበልነው መንፈስ ማስተዋል ይጠበቅብናል አሜን ምን ያለው መንፈስ ባካችሁ በጌታ በኢየሱስ ጋር ያልጃችሁ የተቀበልነው መንፈስ ማስተዋል ይጠበቅብናል ራሳችን ሁልጊዜም ከሰው ጋር አወዳድረን ምን ሰቃይበት ምክንያት ዓለም የተቀበለው መንፈስና እኛ የተቀበልነው መንፈስ ማስተዋል ስለማንችል ዲቫይኒቲ ፓርቴከር ኦፍ ክራይስት ላይፍ ሲገለጥ አሜን ከክርስቶስ ጋር ተካፋይ የሆንክበትን ህይወት ገብቶ እሱ ሲገለጥ እንጨት ፈቅፈቅ እሳት አትፈጥር አሜን አይን ይከፈት እንጨት ፈቅፈቅ ምን አትልም እሳት አትፈጥር ብርድ ፈርተህ አቤት እሳት አታቀጣጥል አሜን አረበ ኢየሱስ ማን ይከፈት ታዲያ አንተ ራስህ እሳት ከተፈጠረበት ዓለም ነው ያለህ አይን ይከፈት አንተ ራስህ ብርድ ከተፈጠረበት ዓለም ነው ያለህ አንተ ራስህ መብላት የሚባለው ህይወት ከተፈጠረበት ዓለም ነው ያለህ ፈጣሪው ዓለም ውስጥ ነው የምትገኝ ስለዚህ የመፍጠር አቅም አንተ ውስጥ አለ የመፍጠር ብቻ ሳይሆን የተፈጠረውን ነገር የመከልከል አቅም አንተ ውስጥ አለ በኢየሱስ ማን ይከፈትማ እግዚአብሔር ከተፈጠረ ጋር አይቀላቀልም ስማኝማ በኢየሱስ ማን አንዳንዴ በጣም በጥንቃቄ እንሰሙኝ ይፈልጋል አሹ ቃላቶች እግዚአብሔር ከምን ጋር አይቀላቀልም አይዋሃድም ምን ማለት ነው እግዚአብሔር እሳት አያስፈራውም ኬሚካል ተፈሶበት ሪአክት አያደርግም ውሃ ፈሶበት ሪአክት አያደርግም ምንድነው ካላችሁ ተፈጥሮ ጋር ሪአክት የሚያደርግ ተፈጥሮ ነው አሜን አዳም በርሲ ከመሬት መሬታዊ ነው ማለት ይሄ ነው ከመሬት መሬታዊ ነው ማለት መሬት ላይ የሚኖር ነው ማለት አይደል ከመሬት መሬታዊ ነው ማለት ሪአክሽኑ ከተፈጥሮ ጋር ነው ስለዚህ ተፈጥሮ ካገኘ ይገለዋል ከተቀመው የሚጠቅመው ይሰማላይ የሚጠቅመው ከሆነ ይጠቅመዋል የሚገለው ከሆነ ይገለዋል ስለዚህ መርዝ ቢበላ ይሞታል መልካም ምግብ ቢበላ ይኖራል ምቹ ኢንቫይሮንመንት ላይ ካለ ይቀጥላል ምቹ ኢንቫይሮንመንት ላይ ከሌለ ምን ይላል ይሞታል ለምን ሲባል ከተፈጥሮ ጋር ነው ግንኙነቱ ይሰማችኋል ግን መሬታዊ ነው ኤቭሪ ላይፍ መሬታዊ ነው እኔና እናንተ ግን ሄቨንሊ ነን ሰማያዊ ነን ስለዚህ ሪአክት ምናደርገው ከተፈጥሮ ጋር አይደለም ሪአክት ምናደርገው ከራሱ ከአምላክ ጋር ነው ይሄ እግዚአብሔር ከዘላለም ዘመናት በፊት ለሰው ልጅ ያዘጋጀው የክብር ህይወት ነው ይሄ ነው የእግዚአብሔር መልክ ልንቀየርበት የሚገባ መጋረጃ ከፊታችን ተነስተውልን ስንለወጥ የምንለወጥበት ህይወት ይሄ ህይወት ነው የተለወጠ የሚባል ህይወት አሜን አመናይ ግሎሪፋይ ሳታረግ ነገር አይቀየር የኔ የመክበርን ተስፋ ያዘው ክርስቶስ በኔ ውስጥ ነው እኔ ይበሉማ ከክብር ወደ ክብር እንጂ ከክብር ወደ ውርደት የሚባል የህይወት ተስፋ የለኝም አሜን እነዚህ ሰዎች አሁን እኔ እኮ ነኝ ክትትል ትምህርት ያስተማርኩ የነበር እንዴት መልሰ ትከራከረኛለህ ቢሏችሁ ምን እንደምትሏቸው አም ሶሪ ነው መልሱ አዝናለሁ ማለት ክትትል ትምህርት በተማረ ባስተማረ ወይም ደግሞ ቀድሞ በተገኘ ባልተገኘ ሳይሆን ቀድሞ ቀኖና በያዘ ባልያዘ ሳይሆን በመገለጥ ነው አሜን ምን አልኩኝ ይሄ ለእብጣት አይደለም ይሄም ነግራችሁ ለትቢት አይደለም ነግራችሁ ነገር ግን ለትህትና ነው ነግራችሁ ለምን አይነት ትህትና ሲባል ለሰው ዓለም ትህትና ሳይሆን በእግዚአብሔር ዓለም ለትህትና በእግዚአብሔር ዓለም ነው ለትህትና እንዴት እግዚአብሔር ሲመጣ እንደመጣበት ለመቀበል ራስን ሸብረክ ለማድረግ አሜን እግዚአብሔር ሲናገር ራስን ሸብረክ አድርጎ ጌታን ለመቀበል ጌታ ሚለውን ለመስማት እግዚአብሔር መንፈስ ቅዱስ ሚናገረውን ኮምፕሮማይስ ሳያደርጉ ሳይፈሩ ሳያመቻምቹ የማህበረሰብን እይታ የማህበረሰብን ምልከታ ሰው ምን ይለኛል አብዛኛው ሰው ምን ይላል ከሚለው ወጠን አረ ጌታ ሆይ እንዳልክ ይሁን ብለን የምንቀበልበት ትህትና አሜን ምክንያቱም መገለጥ እየጨመረ የሚሄድ ነገር ነው አሜን እግዚአብሔር ይበዛል ብሉ እስኪ እግዚአብሔር ይጨምራል ብሉ አሜን እግዚአብሔርን ማንም አጥሮ ያስቀረው እግዚአብሔር እየጨመረ ብራውኑ እየጨመረ ህይወቱ እየጨመረ በዛ ልክ እግዚአብሔር በእኛ ላይ በጨመረበት መጠን የኛ ህይወት እየጨመረ ነው የሚሄድ እግዚአብሔር ይጨምራልና ይበዛል ስንል እግዚአብሔር ይቀያየራል እያልን አይደለም እኛ የተረዳንበት መጠን ከምናቀው በላይ ስለሆነ እግዚአብሔር ባወቅነው ልክ ስላወቅነው በዛ ልክ ሰፍረን አስቀምጠነው ስለነበር አሁን እንደገና ሲገባን ወደ ውስጥ ስንገባ እግዚአብሔር ጨምሮ ነው የምናገኘው እግዚአብሔር ግን ተቀይሮ አይደለም አሜን ይጨምራል ብልስቲ ጥያቄ የለውም ይበዛል ብልስቲ እግዚአብሔር ይበዛል ብሉ እግዚአብሔር ይጨምራል ብሉ መረዳቴም መገለጡም መታየቱም ይጨምራል
ወደፊት ስንግባባ ሁለት ቃል ንግባባ መገለጥና መታየት ይለያያሉ አሜን ምን አልኩ revelation and manifestation ይባለው ማለት ነው መገለጥ ቃሉ እግዚአብሔር በሆነው ልክ በመንፈስ ቅዱስ ኃይል አማካኝነት በአንተ ላይ መጥቶ ከአንተ ጋር ህብረት የሚያደርግበት ነው መገለጥ አሜን መታየት ደግሞ ይሄ የተገለጠው ካንተ ጋር ህብረት ያደረገው ቃል በህይወት አካል ለብሶ የሚታይበት የሚዳሰስበት ነው አሜን ጌታ ኢየሱስን ጌታ ኢየሱስ ይገለጥልናል አሜን ምን ይልናል መገለጥ ብቻ ሳይሆን ጌታ ኢየሱስ ደግሞ ይታይልናል አሜን በህይወታችን እግዚአብሔር መታየት ጀምር ፕሊስ በጌታ በኢየሱስም እኔ ሁሉ ጊዜ ሰው ያሳዝነኛል ለምሳሌ ገና አውቀት ሌብልን እንኳን በደንብ አውቆ ሳይጨርስ ያወቀ መስሎ ሲሰማው ሰው ያሳዝነኛል ከአውቀት ሌብል በላይ እኮ ገና መታየት አለ ምን አለ መታየትም ይባላል አሜን ያወቀነው ነገር አካል መሆን እኔ ጌታ በኔ ከኔ ጋራ ነው እኔም ከጌታ ጋር ነኝ በኔ ኃይል ይሰራል አውቀት ነው ሪቪሌሽን ነው ከዛ ቀጥሎ ግን ምንም እኔ ኃይል ይሰራብኛል አይሰራብኝም ሳትል ኃይል ካንተ ጋር ሙቭ ሲያረክ ማንንም ሰው አንተ ካፍስ አታውጣ ሰው የሚመሰክርበት ሌብል አላሚ መንፈስ ቅዱስ ከኔ ጋራ ነው ምን ልበት አለ እንደገና ደግሞ መንፈስ ቅዱስ ደግሞ ማኒፌስት የሚያደርግበት ሌብል አለ እኔ አጋንንት አይችልኝም ብለን የምናቀበት ሌብል ከአጋንንት ፍራት ነጻም ኖጣበት አጋንንትኛን አታክ ማደርግበት ሌብል አለ እንደገና ደግሞ ፈጽሞ አጋንንት ራሱ ደግሞ ሳይን ከአካባቢያችን የሚረግፍበት ደግሞ ሌብል አላሚ ኢየሱስ ማይኖቻችን ከፈቱ በጣም ማን ነገር ደጋግም ይልንገራችሁ ክርስትና ፕሮግረስ ነው የማያቋርጥ እድገት የሚታይበት ተከታታይ የሆነ ቀጣይ የሆነ እየጨመረ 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 የሚሄድ ነው ክርስትና አንድ የሚባል አይደለም መሰረታዊ በኔ በዚህ በሃይማኖት የክርስትና በሚባለው ሃይማኖት ዓለም ውስጥ ያዩት ችግር ሳፍሮ ቁጭ ያርጋል በቃ ድነናል ድነናል ሰው ይድናል አይድንም ይድናል ይድናል ድነናል ሰው መንፈስ ቅዱስ ይሞላ ላይ ይሞላ ይሞላል ተሞልቻል ተሞልተናል ሰው አጋንንት ያስወጣል አያስወጣም ያስወጣል አስወጥተናል እናስወጣለን ሰው ይፈውሳል አይፈውስም እንፈውሳለን እንፈውሳለን አማኝ ምን ያረጋል እንዲህ ያረጋል ከዛስ ሰፈርክ ጨረስክ ከዛስ ከዛስ ታይ አጋንንት ማታስወጣም እንደተባለው መንፈስ ቅዱስ ባንተ መታየት ባለበት ልክ አይታይም በሽተኛ ስትፈውስ አይታይም እንዲሁም ስትፈራ ይታያል ከዛ በኋላ ምትከራከረው አይ በጌታ የሆኑ ይፈውሳሉ አይፈውሱም ነው ምትከራከር መከራከር እኮ ያስፈልገው ቀላል ነገር ነገራችሁ የሰው ልጅ በላ ላይ በላም ብሎ ተከራክሮ ያቀርሰው ፌስቡክ ላይ ጭቅጭቅ ሰው መብላት ይችላል አይችልም ለምን ሲባል ሰምታችሁ ተቃራኒ ጭቅጭቅ አታውቁም ለምን ሲባል ሰው መብላት ይችላል የሚለው ድርጊት ነው ውቀታዊ ክርክር አይደለም ክርስትና ደግሜ ይላለው ክርስትና ውቀታዊ ክርክር አይደለም ድርጊት ነው ስለዚህ ድርጊት እስከሚመጣ ድረስ መከራከር የለም ያስፈልገን ድርጊት እስከሚመጣ ድረስ መወያየት ነው ያስፈልገን መነጋገር ነው ያስፈልገን ማውራት ነው ያስፈልገን ይሰማል ማውራት ከሚያግባባንን ሐሳብና ወደ ድርጊት ልንቀይርበት የምንችልባቸውን ሁኔታዎች እንዴት ነው ወደ ድርጊት ማምጣት ምንችል ምን ውይይት ነው የሚያስፈልግ እርስበርስ ምን እናድርግ የእግዚአብሔር ቃል እንደዚህ ይላል ምንድን ብንሆን ነው ሊገለጥ የሚችል ተሰብስቦ ሰው ማውራት ያለበት እሱ ነው አሜን አቤት እሱ ደግሞ መተናነጽ ነው ከዛ ውጪ ያለው ግን ምንድነው ብላችሁ ከጠየቃችሁ ከዛ ውጪ ያለው መጨቃጨቅ ነው እንዴት እንዴት ላለ ምክንያቱም እንደዚህ ያልከው እኮ እንዴ ልትልፈልገው ወንድም እኔ ለየፈለኩት እንደዚህ ነው አን በቃ ሁሉም ሰው ቀጥቶ መግለጥ ነው የሚፈልግ እኔና እናንተ ማንኛውም ነገር እንደሚወለድ የተወለድን ሰዎች ነን አሜን በእግዚአብሔር ዓለም ምን አልኩኝ ማንኛውም ነገር እንደሚወለድ በእግዚአብሔር ዓለም የተወለድን ሰዎች ነን አሜን የተወለደ ማንኛውም የተወለደ ነገር እንደሚያድግ ደግሞ ምናድግ ሰዎች ነን አሜን ማንኛውም የተወለደ ነገር በሙሉ እንደሚያድግ እኛም በእግዚአብሔር ዓለም ውስጥ ደግሞ ምን ልን ምናድግ ነን የኛ አድገት በእግዚአብሔር ዓለም ነው ነገር ግን በእግዚአብሔር ዓለም የሆነው አድገታችን ግን በአካል ዓለም የሚታይ ነው አሜን መጽሐፍ ቅዱስ ላይ ይፈራሉ ሁሌም ነው ምናችሁ ምን ነው የሚያስፈራካላችሁ መጽሐፍ ቅዱስ ለሰው ልጅ የገባውን የተስፋ መጠን እየገባኝ ሲሄድ እየገባችሁ ሲሄድ
በጣም እየፈራችሁ ነው የምትሄዱት። ምክንያቱም እየፈራን የምንሄድበት ምክንያት ለመናገር ራሱ እስከምንቸገር ድረስ ነው መጠኑ። ለማውራት እስከምንቸገር ነው መጠኑ። ለመተንተን እስከምንቸገር ነው መጠኑ። ለማብራራት እስከምንቸገር ነው መጠኑ። መጠኑ ለማብራራት ለራሳችን እንኳን ለማውራት በጣም እስከምንቸገር ነው መጠኑ። ወገኖቼ በጌታ በኢየሱስ ማለቻችሁ ከፈትማ ፈጽሞ እኮ የሚገርማችሁ እሳት እንኳን የማይበላው ስጋ እንዳለን ታውቃላችሁ? ምን የማይበላው? ምን? ስጋ። መንፈስ እኮ አላልኩ? እሳት የማይበላው ስጋ አለን እኮ። አልሰማችሁኝ? ቬንም፣ መርዝ፣ ክራክ ማያደርገው የሰውነት ክፍል አለ። ይሰማችኋል? ግን አሲድ በሉት ዋቴቨር፣ መርዝ ይባል የፈለጋችሁትን፣ ይሄ ኒኩለር ምናምን ተብሎ የሚፈራው ነገር በሙሉ ብታዩ ሴላችንን ዲስትሮይ ማድረግ የማይችልበት ፖቴንሻል እኛ ውስጥ አለ። እና የሰው መጠን ምንድነው? ለማውራት ያው በጣም ከባድ ነው። እንዴት እሳት አይበላንም ትላለህ? እንዴት መርዝ ማለት ኒኩለር እዚህ ጋር እንሞክር እስኪ፣ ቦምቦር ወረን ቸርቻሽ ላይ እንሞክር ብራ ሁሉ የሚል ጴንጤ ይመጣል። ምንም ጥያቄ የለውም። የስ እያልን ያለ ነው እኛ እግዚአብሔር ያለውን ነው። አሜን። እግዚአብሔር ያለውን ቃል ደግሞ ከኛ ነገር ሊጠበቅ ነው። እግዚአብሔር ያለው በህይወታችን እስከሚገለጥ ድረስ ወሬ ሳይሆን ያንን ህይወት እንዲገለጥበት የሚያደርገውን መርህ መከተል ልንገደድ ነው። ወይ ደግሞ ሌዚ ወሬኛ መሆን ነው የሚጠበቅብን። የሆነ ወሬ ከዛ አውርተን አውርተን ሲያልቅ በቃ ተስፋ የቆረጥ። በነገራችን ላይ በምድር ላይ አስቀያሚ ነገር ተስፋ የቆረጥ ሰው በማንኛውም ጉዳይ በማንኛውም በመንፈሳዊ ዓለም የሚሆን በስጋዊ ዓለምም በኑሮም በምንም ተስፋ የቆረጠ ሰው ሞክሮ ያልተሳካለ ሰው በጣም አደገኛ ነው። ማለት አሁን እኔና እናንተን ሰይጣን ሁል ጊዜ የሚጫወትብን ሞክረን ስላጣን እሱን እያስታወሰ ነው የሚቀልድብን። ወደ እምነት ዓለም እንኳን እንዳንገባ የሚያደርግን የት አለ? እንዲህ ብለህ ጸልይ አልነበረም? እንዲሳካልኛል አላልክም ነበር? እንዲሆንልኛል አላልክም ነበር? እንደዚህ ብለህ ኮንፌስ አላረክም? እንደዚህ ብለህ ቃል አላወጣም? ነቢይ በአንተ ላይ ቃል አላወጣም? የእግዚአብሔር ተቀባይ እግዚአብሔር ሰው ለብዙዎቹ ተአምር ሲያደርግ ለአንተም ቃል ተናግሮልህ ተአምር መቼ ሆነ? መቼ ተቀየርክ? መቼ ተለወጥክ? የሚል ብዙ ማስረጃ ይነግራል። ጉዳዩ ደግሞ የእምነት ስሪታችን ከማስረጃ ጋር የተገናኘ ሳይሆን የእምነት ስሪታችን የማይታይን ነገር ከማየት ጋር የተገናኘ ሲሆን እንዲላለ ልክ ነህ። ድሮም እኮ ከመጀመሪያም እኔ እኮ አረባም። አሜን። ሁሌ ለሰይጣን ብለው ነው የምነግራችሁ። ከመጀመሪያም እኮ እኔ አረባም። ለምን ይደንቃል? ከመጀመሪያም እኮ እንደፈለግ ጢባ ጢቤ ስትጫወትበት የነበርክ ሰው ነኝ። ከመጀመሪያ እኮ በሽታ እንደፈለገ እኔን ሲያንገላተኝ የነበረ ሰው ነኝ። ከመጀመሪያም እኮ ጉስቁልና ሲያንገላተኝ የነበርኩ ሰው ነኝ። ከመጀመሪያም እኮ የአእምሮ ድህነት ሲያንገላተኝ የነበርኩ ሰው ነኝ። ከመጀመሪያም እኮ ማረባና ማልጠቀም ሰው ነኝ። አሁን እሱን አንተ ለምን ከኔ ጋር ትከራከላለህ? እኔ እኮ አሁን ያልኩ አሜን፣ እኔ እኮ አሁን ያልኩ በእግዚአብሔር ዓለም ያለው ህይወቴን ነው። ስለዚህ እሱን መንገር መጥቀስ ለምን ያስፈልጋል? ተው፣ እንደፈለግ ወድቅ ያለው አይመለከትም። አሜን። ሞክሬት አልተሳካልኝም፣ አይመለከትም። በጌታ በኢየሱስ ስም እኔ ያወራው ያለው ስለ እኔ እግዚአብሔር ያየልኝን ነው። ስለዚህ እኔ እግዚአብሔር ያለኝ ያየልኝን እስከማገኝ ድረስ ወደ እግዚአብሔር ፊት ለፊት እገሰግሳለሁ እንጂ ከአንተ ጋር ቁሜ የማወራበት ጊዜ የለኝም። ልክ ነው፣ ያልተሳካልኝ ዘመናል። ነገር ግን ዋን ሞመንት አሜን፣ አንዲት የሆነች ቅጽበት አባት ባርክ። መቼ አንድ የሆነች ቅጽበት በጌታ በኢየሱስ ማን ይከፈትማ። መቼ አንድ የሆነች ቅጽበት ቶታል ዘመኔን የሚሽር ኃይል በእኔ ለመግለጥ እግዚአብሔር ይችላል። አንዳንድ ጊዜ እንዲህ አስባችሁ ታውቃላችሁ? በቃ እያረጀሁ ነው፣ እድሜ እንደዚህ እየሄደ ነው ማለት በቃ ምን ሰራው? በእኔ እድሜ ያሉ ብቻ ሳይሆን ከእኔ እድሜ በታች ያሉ ሰዎች ብዙ ነገር ሰርተዋል፣ ብዙ ነገር አድርገዋል። እንደዚህ ብሎ በቃ ቤት ይዘው ወልደው አግብተው መኪና ገዝተው ምናምን የሆነ ነገር አድርገው ሰው ረድተው ሰው አግዘው የሰው ህይወት ለውጠው ብቻ ብላ ብላ ብዙ ነገር ትላለ ብላችሁ ከዛ እናንተ ግን ምንም ሳትሆኑ እድሜያችሁ እንዳለፈ አስባችሁ ታውቃላችሁ? አታውቁ እንዴት ተው እንጂ እንኳን እናንተ ያቺ ጻልሽ ታስባለች። ይሄ ውሸት ነው። አሜን። ምን አልኩ? አልሰማችሁኝም? ምንድን ነው? አልሰማችሁኝም? ውሸት ነው። የሚገርም 100 ዓመት ቢሆነኝ፣ አሜን፣ ስንት ዓመት ምንም ሳልሰራ 100 ዓመት ቢሆነኝ፣ በ101ኛው ዓመቴ ጌታ ቢመጣ 100 ዓመት ያልሰራሁትን ስራ መስራት ይችላል።
መቶ አመት ምንም ዚግባ የማይባል ጠብ የሚባል ነገር የሌለው ሰው ቢሆን በመቶኛ አንድ አመቴ እግዚአብሔር ከነገር ሲሆን መቶ አመት አይደለም ሰው 200 300 400 አመት ቢኖር የማይሰራውን ስራ መስራት ይችላል። አሜን በኢየሱስ። ሶ ተስፋ ማደርገው የኔን መስራት አለ መስራት አይደለም። ሁሉ ጊዜ ምንገራችሁ እኛ ለእግዚአብሔር የምንሰራለት ነገር ስለሌለ አትጨነቁ። ደግሜ ነው ምንሰራው ስራ የለም። እዚህ ምድር ላይ እንድንሰራ የተፈለገው ነገር የለም። አንዳንድ ትምህርቶች ያደገኛ ናቸው። ይገርማችሁ መንፈሳዊ የሚመስሉ ትምህርቶች ወደ ምድር የተጠራንበት ፐርፐዝ ምናምን የሚሉ ማለት መጻፎች አሉ። አንብባችሁ ተቆቆን የተጠራንበት ፐርፐዝ አለ። እዚህ ምድር ላይ ሰርተን ልናልፎ የሚገባ ፐርፐዝ አለ። የኔ ፐርፐዝ እዚህ ምድር ላይ አገልጋይ ሆኖ ማለፍ አይደለም። በጣም ብዙ ሚሊዮን ህዝብ አገልግሎ ማለፍ አይደለም። የኔ ፐርፐዝ ክርስቶስን መምሰል ነው። ስለዚህ በአገልግሎት ተሳክቶልኛል አልተሰከልኝም የኔ መመዘኛ አይደለም። ምክንያቱም ለዚህ አይደለም ስፈጠርም የተፈጠርኩት። አይኔካችሁ ይከፈት በኢየሱስ ስም። ነጋዴ ሆነ ስኬታማ ሀብታም ሆነ ብዙ ነገር አድርገ እስኪ የጥበብ መንፈስ በሉ ድገሙትማ። አሁንም በኢየሱስም ድገሙት። ስሙኝ፣ በምድር ላይ ስኬታማ ሰው መሆን ትችላላችሁ። ክርስቶስን ሳትመስሉ ይቻላል። ምን አልኩ? ማንን ሳትመስሉ? ሳትመስሉ ስኬታማ መሆን ይቻላል። የጥበብ መንፈስ በእናንተ ላይ ሲመጣ ያ የጥበብ መንፈስ ወደ ክርስቶስ የሚያደርስ ሳይሆን አምሯችሁን በጥበብ የሚሞላ ሆኖ በብዙ ነገር የተሳካ ሰው እንድትሆኑ ማድረግ ይችላል። እኛ ግን የተቀበልነውን መንፈስ ማስተዋል ይጠበቅብናል። አሜን። ምን ያለው መንፈስ ባካችሁ በጌታ በኢየሱስ ዛሬ አንጫጭ ከፈት። የተቀበልነው መንፈስ ማስተዋል ይጠበቃል። ራሳችን ሁልጊዜም ከሰው ጋር አወዳድረን ምን ሰቃይበት ምክንያት ዓለም የተቀበለው መንፈስና እኛ የተቀበልነው መንፈስ ማስተዋል ስለማንችል። ለምሳሌ እንደ ጠቢቡ ሰለሞን አይነት የጥበብ መንፈስ ያለው እስካሁን በዓለም ላይ አልተነሳም። ታውቃላችሁ? የለም። እግዚአብሔር ቃልም ይላል የለም። ይሰማል? ሰምታችሁኛል? እንደ ሰለሞን አይነት የጥበብን መንፈስ የተላበሰ ሰው እስካሁን ከሱ በፊትም አልተነሳም፣ ከሱ በኋላም አልተነሳም። ነገር ግን በሰለሞን ላይ የነበረው የጥበብ መንፈስ አሁን እኔና እናንተ የተቀበልነው አይነት የጥበብ መንፈስ አይደለም። የሰለሞን የጥበብ መንፈስ የዚህ ዓለም ጥበብ መንፈስ ነው። ለዚህ ነው የሰለሞን መጽሐፍ ላይ ገብታችሁ ሪቪሌሽን ማግኘት አትችሉ። መለኮታዊ ሪቪሌሽን የለውም የሰለሞን መጽሐፍ። አንቻች ከፈቱ። አሁን በኢየሱስ አንቻች ከፈቱ። የሰለሞንን መጽሐፍ ገልጣችሁ መለኮታዊ ሪቪሌሽን አታገኙ። የሰለሞንን መጽሐፍ ከፍታችሁ የምታገኙት በሰማይ ዓለም ውስጥ ያሉ መሰረታዊ የሚባሉ ፕሪንሲፕሎች፣ በተፈጥሮ ዓለምም የሚሰሩ ፕሪንሲፕሎች ነው የምታገኙበት። አሜን። ኖ የሰለሞን ጥበብና ምን አይነት ጥበብ ነው ካላችሁ፣ የሰለሞን ጥበብ ምድራዊውን ዓለም የሚያስተዳድር ከእግዚአብሔር ዓለም የሆነ ጥበብ ነው። ከሰው ዓለም የሆነ ጥበብ አይደለም ብያችኋለሁ። ከሰይጣንም አይደለም። ይሰማል? ከእግዚአብሔር ዓለም የሆነ ጥበብ ነው። ነገር ግን ያ ጥበብ ግን እግዚአብሔርና ሰው አንድ የሚሆኑበት መለኮታዊ ሪቪሌሽን ያለው ጥበብ አይደለም። ማንኛውም ተፈጥሮ ማንኛውም የተፈጠረ ነገር እግዚአብሔር እንደፈጠረው እንዴት መተዳደር እንዳለበት የሚናገር ጥበብ ነው። አሜን። ማንኛውም ምክንያቱም ለምሳሌ ምድር ትዞራለች አዞርም? በቃ ስለ ምድር መዞር ሰው ቢያቀና ይሄን መርህ ተከትሎ አውሮፕላን ቢሰራ አውሮፕላን የምድር ስበት ግራቪቲውን ፕሬሸሩን እነዚህ ሁሉ ተቋቁሞ በሴንትሪፉጋል ፎርስ የሚባለው እነዚህ ሁሉ አካቶ መጥቆ ወይም ደግሞ ከስበቱን ለቆ በአግባቡ ደግሞ ለቆ ደግሞ እንዳይወጣ ደግሞ ስበቱን ጠብቆ አውሮፕላኑ ወደሚፈልገው አገር መብረር እንዲችል ያደረገው ጥበብ እኮ የእግዚአብሔር ጥበብ ነው። የሰው ጥበብ አይደለም። የማን ጥበብ ነው? ከእግዚአብሔር የሆነ ጥበብ ነው። ግን ይሄ መለኮታዊ ጥበብ ነው። ሰው ይሄን ጥበብ ስላወቀ እግዚአብሔር ማወቅ ይችላል? አይችልም። በኢየሱስ ባለቻችሁ ከፈቱ። ሰዎች ወንድና ሴት እንዴት መግባባትና ተፋቅረው መኖር እንዳለባቸው ጥበብ ይገለጥላቸዋል። ምንም በማወቅ የሴትን ተፈጥሮና የወንድን ተፈጥሮ በማወቅ ሰዎች ተፋቅረው የሚኖሩበትን ጥበብ ይገለጥላቸዋል። ስለዚህ የጋብቻ አማካሪ የሚሆኑ ሰዎች አሉ።
ሰማችኋል ግን በኢየሱስም ጋብቻ እንዴት ጠንቶ መቀጠል እንዳለበት ጋብቻ እንዴት አፍጦ መቀጠል እንዳለበት ጋብቻ ውስጥ ምን አይነት መልካም ነገር መፈጠር እንዳለበት ጥበብ ያላችሁ ሰዎች አሉ። ነገር ግን ሰማያዊ ጥበብ ግን አይደለም። አሜን። ግን ደግሞ ከሰይጣን አይደለም፣ እግዚአብሔር የፈጠረው ነው። ይሰማል። ነገር ግን ይሄንን ማወቅ ግን ክርስቶስን የእግዚአብሔርን የእውነት ብርሃን በሰው ውስጥ አያበራም። በኢየሱስ ማንቻች ከፈተማ። ነገር ግን እንደ ሰው ግን እግዚአብሔር እንደፈጠረው ሰው ሆኖ ግን መኖር ይችላል። አይሰማም? እግዚአብሔር እንደፈጠረው ምን ሰው ሆኖ መኖር ይችላል። በኢየሱስ ማንቻች ከፈተማ። ጴንጤን አምርር የምጠላበት ምክንያት ይሄ ነው። ወይ እንደ ሰው ሆኖ መኖር አይችል? አቤት። ወይ እንደምን እንደ ሰው እግዚአብሔር የፈጠረውን ጥበብ ከሰው ተምሮ ከሰው ተቀብሎ ተግባብቶ ተቻችሎ ተዋዶ ሰርቶ ቢያንስ በሰው ልክ መኖር አይችልም? ወይም ደግሞ ይሄንኑም ጥበብ ልቆበት ወጥቶ ደግሞ እንደ መለኮት አለ መኖር አይችልም? እና ምኑን ከምኑ እንደሚያምታታው አይታወቅም። እና ጥበብ ልታውቅ ስትል ጥበብ ማወቅ የለብን ብሎ ይከለክላል። አቤት። አይሰማችሁም እንዴ? በኢየሱስ እንደገና ደግሞ መልሶ ደግሞ መለኮታዊ ጥበብ ውስጥ ደግሞ አይጨምርህም። ስለዚህ ስሙኝ፣ እኛ እንድናውቀው የተፈለገው ጥበብ ከመለኮት ዓለም ወደ ሰው ዓለም የመጣውን እግዚአብሔር ከሰው ጋር ለዘላለም ያቀደውን ጥበብ ነው። አሜን። ከምን? ከመለኮት ዓለም ከሰው ጋር እግዚአብሔር አብሮ ለመኖር ያቀደውን ጥበብ ነው እንድናውቅ የተፈለገ። አሜን። ወይም በሌላ አባባል እንዲልበላችሁ መለኮትን እንዴት እንደምንካፈል ነው እግዚአብሔር ጥበብ እንዲገልጥልን የፈለገው። አሜን። ምንን መካፈል? ታንኪዩ። አሁን መለኮትን በመትካፈልበት ጊዜ የቅድሙ ጥበብ ይሻራል። አሜን። ሰማኝ፣ አይኔ ከፈት። የቅድሙ ጥበብ ምን ይላል? ይሻራል። እንዴት ይሻራል ሲባል ያንን ቅድም ያወቅነው ጥበብ ከሰይጣን አይደለም፣ እንዳትረሱ። ከሰውም አይደለም፣ ከማንም አይደለም። የራሱ የእግዚአብሔር ጥበብ ነው። ነገር ግን ይሄ ፍጥረት እንዲተዳደርበት እግዚአብሔር ያስገባው ጥበብ ነው። አሜን። ይሄ ጥበብን ግን የፈጠረውን ዋናውን ራሱን እግዚአብሔርን ስታቅ ይህን ጥበብ በፈለገበት መጠን እንደፈለገ ማሽከርከር መቀየር ይችላል። አሜን። አይን ይከፈት በኢየሱስም። ለምሳሌ እሳት መፍጠር ይቻላል አይደል? በጥበብ አይቻልም? ጥበብ እኮ ነው አይደለም እንዴ? እሳት በሰበቃም ይሁን ዋቴቨር በፈለከው መንገድ እሳት ክሬት ይደረጋል። አረ ይሄ ምንድን ነው? ጥበብ እኮ ነው። አይነቻች ይብሩማ። አረ ጌታዬ በኢየሱስም ወገኖች፣ አሁን እኮ እየተሰቃየን ያለን እኮ ጥበብ አጠን ነው። ዳ የሆን እኮ ጥበብ አጠን ነው። የተቸገርን እኮ ጥበብ አጠን ነው። በጌታ በኢየሱስም ማያምርብን እኮ ጥበብ አጠን ነው። እንዲህ አይኖቻችን ከፈት እንጂ በኢየሱስም። ምክንያቱም አንድን ነገር ማግኘት የፈለግከውን ነገር እኮ የምታገኝበት ጥበብ እኮ አእምሮ ላይ እኮ ድንገት ከበራል እኮ ያን ነገር በቀላሉ እኮ አደራጅ ተታምጠዋል። በቀላሉ እንዲህ አይነት ሰው እንደሆናችሁ አድርጌ አንድ ምሳሌ ልስጣችሁ። ድንገት ባዶ ጫካ ላይ የተገኛችሁ ሰዎች ናችሁ እንበል። ክብሪት አልያዛችሁ፣ ምንም አላላችሁም፣ ምንም አላላችሁም፣ ምንም ነገር የለም እጃችሁ ላይ፣ ምንም ነገር የለም ጫካው እና እናንተ ናችሁ ያላችሁት። በዚህ ውስጥ እያላችሁ ብርድ አለ የለም? ብርድ አለ የለም? እንደገና ደግሞ አውሬ አለ የለም? አውሬ ብቻ ሳይሆን እናንተ ምግብ ያስፈልጋችሁም ያስፈልጋችኋል። ስለዚህ ልክ ራሳችሁን አሁን እዚህ ከተማ ውስጥ እዛ ጫካ እንዳላችሁ አድርጋችሁ አስቡት። አሁን የምትኖሩትን ኑሮ ልክ እዛ ባዶ ጫካ ውስጥ ምንም ነገር ሳይኖረው እንዳለ ሰው አድርጋችሁ አስቡት። ከዛ ምን ያስፈልጋችኋል እዛ ጫካ ውስጥ? ጥበብ። ምን አይነት ጥበብ? እነዚህን ችግሮቻችሁ የምትፈቱበት ጥበብ። ፈርስት በቀላሉ ቅድም ከተነሳሁበት እሳት እንዴት ክሬት ማድረግ እንዳለባችሁ ጥበብ ያስፈልጋችኋል። ሳምቲንግ አማራጭ ሁሉ ፈልጋችሁ ዙሪያ ገባችሁን አጠንጥናችሁ አእምሯችሁን ከፍታችሁ እንዴት ነው እሳት መፍጠር ያለብኝ ብላችሁ እሳት ትፈጥራላችሁ። አትፈጥሩ። እሳት ከፈጠራችሁ በኋላ ነገሩ ተከፈተ ማለት ነው። አቤት። የመጀመሪያው ነገር ከብርድ ራሳችሁን ተከላክላችኋል። ይቀጥልና እሳት ከማዘጋጀታችሁ የተነሳ ማንኛውም አውሬ እንዳይቀርባችሁ በእሳት ቀጠራችሁ እናንተ መተኛት ትችላላችሁ። ይሰማል። ኔክስት ምግብ ነው የምትፈልጉት። ምግብ የምትፈልጉበትን መንገድ ደግሞ ብትፈልጉ እሳት ለቁሳችሁ እንስሳ ያለበትን ቦታ ላይ እንስሳውን አርመጥመጣችሁ ምናምን ከእሳት ብቻ ነው የተነሳሁትና ወይም ደግሞ የሆነ ጦር አዘጋጅታችሁ አቤት በድንጋይም በባልጩትም የሆነ ነገር መውጊያ አዘጋጅታችሁ አሳሚውን ዋቴቨር የሆነ ነገር እንሽላሊት የሚሆን እንቁራሪት አይጥ የሚሆን ምናምን ገለ ለጊዜው ነፍስን ታተርፋለህ። ጥበብ አይደለም እንዴ? ወበዝ በኢየሱስ ማኖቻችሁ ከፍትም
ነገር ግን ዝም ብሎ ጁና ጣጥፎ የተቀመጠ ሰው ብትሆንስ ዛሬ በቃ ብርድም ይገላል አውሬም ይበላል አይን ሲከፈት አሜን አይንካቹ አይኖቻችሁ ከፈቱ አይን ምን ሲል አንደርስታንዲንግ ሲመጣ ሹልካችሁ ምትወጡበት መርዳት ሲመጣ ሹልካችሁ ምትወጡበት ጥበብ ሲመጣ ነገሮቻችሁ ምትቀይሩበት ጥበብ ሲመጣ ነገሮቻችሁ ምትቀይሩበት እይታ ሲመጣ ድንገት ቁጭ ብላችሁ ታስባላችሁ በዚህ በኩል ወጥቼ ብሄድ በዚህ ስኬታማ መሆን ይችላል አሁን አስቡ ይሄ ምድራዊ ጥበብ ነው ኃጢያት ነው ግን አላልኩ ምድራዊ ሲባል አንደዚህ ቃላቶቹ ይምታታሉ ምድራዊ የሚባል ኃጢያታዊ ጥበብ አለ ምድራዊ ዝም ብሎ ደግሞ የሚባል እግዚአብሔር ማይቃወሙ ጥበብ አለ ለዚህ ነው እግዚአብሔር ፎቅ መስራ አይቸግረውም ችግር የለበትም መኪና ብትሰራ ደስ ይለዋል አውሮፕላን ስራ አይከፈውም እንዴት አውሮፕላን ስራ ሁሉ አይከሰክስም አሜን ሌላ ማትፈልግ ጥበብ ውስጥ ይደስ ትገባ ግን እግዚአብሔር እናድዳል ይሄ ጥበብ ግን ደግሞ ቀድም እንዳልኳችሁ ወደ መለኮት ዓለም ጥበብ ስንገባ ደግሞ ግን ይሄ ጥበብ ይሻራል divinity partaker of Christ's life ሲገለጥ አሜን ከክርስቶስ ጋር ተካፋ የሆንክበትን ህይወት ገብቶ እሱ ሲገለጥ እንጨት ፈቅፈቀህ እሳት አትፈጥር አሜን አይኒ ከፈት እንጨት ፈቅፈቀ ምን አትልም እሳት አትፈጥር ብርድ ፈርተ አቤት እሳት አታቀጣጥልም አሜን አረበ ኢየሱስ ማይኒ ከፈት ታዲያ አንተ ራስህ እሳት ከተፈጠረበት ዓለም ነው ያለህ አይኒ ከፈት አንተ ራስህ ብርድ ከተፈጠረበት ዓለም ነው ያለህ አንተ ራስህ መብላት የሚባለው ህይወት ከተፈጠረበት ዓለም ነው ያለህ ፈጣሪው ዓለም ውስጥ ነው የምትገኝ ስለዚህ የመፍጠር አቅም አንተ ውስጥ አለ የመፍጠር ብቻ ሳይሆን የተፈጠረው ነገር የመከልከል አቅም አንተ ውስጥ አለ በኢየሱስ ማይኒ ከፈትማ መፍጠር ብቻ አይደለም የተፈጠረው ምን ማለት የመከር ምን ማለት ነው ለምሳሌ የተፈጠረ እሳት የመብላት ነው መብላት ነው ተፈጥሮ አይደል ማቃጠል አይደል እንዴ አይደል እንዴ በተፈጥሮ እሳት መቀጣጠል ነው ተፈጥሮ አይደል መያያዝ ነው አረ በኢየሱስ ስለዚህ ያገኘው ነገር እየበላ ነው የሚቀጥል የእሳት ተፈጥሮ ነው ይሄን ተፈጥሮ አንተ ይሄን ተፈጥሮ ከፈጠረው ዓለም ስትገኝ እሳት እንደዚህ ስለዋል መንደርት ይችላል መቃጠል ይችላል እኔን ግን መብላት አትችልም አብረን እኔም ብገባብ አንተ ምን ወደኔ ብትመጣ አንተና እኔ ምን አንልም ህብረት ማረጋ አንችል አሜን በኢየሱስ ምን ሲሆን እግዚአብሔር ከተፈጠረው ጋር አይቀላቀልም መልስኪ ስማኝማ በኢየሱስ አንዳንዴ በጣም በጥንቃቄ እንሰሙኝ ይፈልጋል አሹ ቃላቶችን እግዚአብሔር ከምን ጋር አይቀላቀልም አይዋሃድም ምን ማለት ነው እግዚአብሔር እሳት አያስፈራው ኬሚካል ተፈሶበት ሪአክት አያደርግም ውሃ ፈሶበት ሪአክት አያደርግም አይኔ ይገፈት አንተ ውሃ ቀዝቃዛው ባፈሰበት ሪአክት አደርጋለሁ አታረጉ ማብራ ወዲያ ኩርትምትም ብለልት ሞት ይችላል ደርቀ በጣም ቀዝቃዛው ከፈሰበት ረጅም ሰዓት ወይም በረዶ ውስጥ ከገባ አይታችሁ አታቁም ሊሶቹ ሲሞቱ ደማቸው ረግቶ በቀዝቃዛው ውስጥ በረዶ ማካቢ ላይ ሆነ ቀዝቃዛው ውስጥ ገብቶ ወዲያው ትንፋሻቸው እየተቆረጠ ከዛ በኋላ ደማቸው መርጋት ይጀምራል ከዛ ጸጥ ይላል ደማቸው ሁሉ ባርግ ከዛ ቀጥሮ ስጋቸው ሁሉ ይረጋል መጨረሻ ላይ ሲሄዳችሁ ይሆን ቦታ ምንድነው በረዶ ቤት ስጋስ ገብታችሁ ደረቁሮባችሁ አቅም እንደ ጎብስተው እንጂ ምንድነው ሩቅ ሄዳችሁ አቤት በረዶ ቤት እኮ ያስገባው ስጋ እኮ እንደ እንጨት መስበር ይችላል ቀጥ ያለ ከሆነ አቤት ተመልሶ ሙቀት ካላገኘ እንዳጥንት ነው እኮ የሚሰበር ስጋው ይሄ ምንድነው ካላችሁኝ ተፈጥሮ ጋር ሪአክት የሚያደርግ ተፈጥሮ ነው አሜን አዳም በርሲ ከመሬት መሬታዊ ነው ማለት ይሄ ነው ከመሬት መሬታዊ ነው ማለት መሬት ላይ የሚኖር ነው ማለት አይደል ከመሬት መሬታዊ ነው ማለት ሪአክሽኑ ከተፈጥሮ ጋር ነው ስለዚህ ተፈጥሮ ካገኘው ይገለዋል ከተቀመው የሚጠቅመዋል ይሰማላይ የሚጠቅመው ከሆነ ይጠቅመዋል የሚገለው ከሆነ ይገለዋል ስለዚህ መርዝ ቢበላ ይሞታል መልካም ምግብ ቢበላ ይኖራል ምቹ ኢንቫይሮንመንት ላይ ካለ ይቀጥላል ምቹ ኢንቫይሮንመንት ላይ ከሌለ ምን ይላል ይሞታል ለምን ሲባል ከተፈጥሮ ጋር ነው ግንኙነቱ ይሰማችኋል ግን መሬታዊ ነው ኤቭሪ ላይፉ መሬታዊ ነው እኔና እናንተ ግን ሄቨንሊ ነን ሰማያዊ ነን ስለዚህ ሪአክት ምናደርገው ከተፈጥሮ ጋር አይደለም ሪአክት ምናደርገው ከራሱ ከአምላክ ጋር ነው ሶ ከአምላክ ጋር የሚኖረው ህይወት መጥቶ እዚህ ጋር ሊገናኝ ይችላል እንድትላል ነው አሁን እኔ መንካት አትችልም አሜን ይሄ እግዚአብሔር ከዘላለም ዘመናት በፊት ለሰው ልጅ ያዘጋጀው የክብር ህይወት ነው ይሄ ነው የእግዚአብሔር መልክ ልንቀየርበት የሚገባ መጋረጃ ከፊታችን ተነስቶልን ስንለወጥ የምንለወጥበት ህይወት ነው
የተለወጠ የሚባል ህይወት አሜን ቼንጅ ይጣበቃለሁ በርስኪ ድገመውማ በኔ ውስጥ በርስኪ የሚሰራ ሌላ ህይወት ጣበቃለሁ ምክንያቱም ቃሉን ጠንከር ማድረግ እንዳለብኝ አስቤያለሁ ትራንስፎርሜሽን ማለት ወይም ይሄ ሜታሞርፎሲስ የሚባለው ነገር ብያችኋለሁ እማትመለሱበት ነው ምን ማትሉበት ከኤግ ወደ ላርቫ ከመጣ በኋላ ወደ ኤግ መሄድ አትችልም ላርቫ ነው መቃለቀ ከዛ በኋላ ላርቫ ክብ ድቡልቡል ነገር አይደለም ብዙ ግር ያለው በጣም አብዙቶ የሚመገብ ጠራርጎ የሚበላ ነው ኤግ አይበላም እንቁላል አይበላም አቤት አይበላም አይንራመድም ያገኝ ይጨፈልቀው ይሄ ግን ያገኝ እንዳይጨፈልቀው ራሱን ሰርቫይቭ ለማድረግ የፈለገው ዘዴ የሚጠቀም ደግሞ ሰርቫይቭ አድርጎ ለሚቀጥለው ሌቭሉ ደግሞ ጠርጎ የሚበላ ነው ስሙ ይማ ጌታ በኢየሱስ ስም ጌታዬ እግዚአብሔር ቃሉን በመንፈስ ቅዱስ ኃይል ኢምፕሪግኔት አድርጎ ወይም ደግሞ አስጸንሶ በእናንተ ውስጥ ያስቀምጠው በኢየሱስ ስም የኛ ለውጥ እኛ ጋር ሪአክሽን አለ አሚን ምን አለ ሪአክሽን አለ አማርኛ ቃል ምን እንደምሉ አላቀም ደግሞ ይሄን ቃል ሚተካል አማርኛ አለ ሪአክሽን አለ ሪአክሽን አለ ምን አይነት ሪአክሽን ሲባል መለኮታው ሪአክሽን እኛ ውስጥ አለ ቼንጅ የሚያደርግ ሪአክሽን ታቃላችሁ ለምሳሌ አልኮል ከኒውትራል ከሚያደርገው ነገር ጋር ብትቀላቀሉት ምን ይሆናል ኒውትራል ይሆናል አይደል ለምሳሌ አረቄን ከውሃ ጋር ብትቀላቀሉት ምን እንደሚሆን አልኮልነቱ እየጠፋ ይርና በቃ ምንም ጉዳት ማያመጣ ይሆናል አይደል ሪአክሽን አካሄዱ ስለዚህ ሪአክሽን ሲያካሄድ ተፈጥሮን ቀይሯል አልቀየረም ቀይሯል እኔና እናንተ ሪአክሽን እናካሄዳለን ሪአክሽን በማካሄድ ላይ ነን ከማን ጋር ከራሱ ከእግዚአብሔር ጋር ከዛ ምንድነው ምን ነው ተፈጥሯችን ነው ምን ቀይር ወደ ምን ወደ ካልከኝ ሰው ነን ተፈጥሯችን አኗኗራችን ግን በእኛ ውስጥ ከሚኖር የአምላክ ህይወት የተነሳ የምንኖር የአምላክ ህይወት አይነት ነው ስለዚህ ሰው ነህ እንዳትለኝ አይደለሁም ሰው አይደለሁም እንዳትለኝ ደግሞ ሰው ነኝ አሜን በኢየሱስ ስም ለምን ሲባል በሰው ህይወት ነው መቀጠል መቼም ቢሆን ከሰው ህይወት አልወጣም እኛ መቼም ለዘላለም መኖር ሰው ነው ተጠንቀቁ ሰው ነን ስንፈጠር እግዚአብሔር ሰውን ነው መፍጠር የፈለገ መልአክ መፍጠር ፈልጓል መልአክ ፈጥሯል አሜን አረ በኢየሱስ ስም እንሳ መፍጠር ፈልጓል እንሳ ፈጥሯል ሰው መፍጠር ፈለገ ፈጠረው ነገር ግን የአምላክ አይነት ህይወት ያለው እንዲኖር ያቀደው ንቀድ ግን ሳሳካ ሰው ወደቀ ከዛ እውነተኛውን የሚወደው ሰው አውጥቶ አሳየን ልጁን ኢየሱስን ምን አይነት ሰው ሲባል አመለኮትን በአካሉ በስጋው በደሙ የገለጠ ሰው ደሙ የተዝረከረከ ሆኖ ጌታ ኢየሱስ አምላክ ይሆን አይኔ ከፈተና አራ ኢየሱስ ማውን መገለጥ ይፈታል ደሙ የተዝረከረከ ኢየሱስ አሁን በጌታ በኢየሱስ ማይኒ ከፈት በጣም የሚደንቀኝ ግን መጽሐፍ ቅዱስ ላይ ኢየሱስ ይሄንን የመሰቃየት ወይም የመጠቃት ቪክቲማይዝ የመሆን የመሸነፍን ህይወት የነካት ከጌቴ ሰማኒ እስከ መስቀል ህይወት ነው የሚደንቀ ከዛ በፊት አልነከው አይኒ ከፈተ ማዛሬ ኢየሱስን የቅዝቃዚ ያይልኛ ማአበል ውስጥ ያለው ውሃ ወጀብ ያስባለው ከኔ ጋር ናቸው ግን ኢየሱስን አላስቀየው አንዶቻችን ከፈቱ ዛሬ በኢየሱስ ኢየሱስን ኒሞኒያ አላስፈረው ይሰማል ኢየሱስን በሽታ የሚባል አስፈርቶ ታያቀም አንድ ቀን ኢየሱስ ታሞ ተኝቶ ሚል ሰማሽ ታቃላችሁ ራሱን አሞት ሚል አንብባችኋል አረ ዛሬ በኢየሱስም አንብባችሁ ታቃላችሁ በጭራሽ ኢየሱስ 40 ቀን 40 ሌሊት እንኳን ሲጾም ተራበ ነው እንጂ ሚለን ራብ ሊገለው ሆኖ እንደ ቸነፈር ሆነበት አይለንም አልገባህም መስል መራብና አቤት የራብ ስቃይ ይላያል ታቃላችሁ አልገባህም አሁን በኢየሱስ ማን ይከፈት የራፍ ፍላጎት እንዴ አንተ ቆ ምንም ነገር ሳትራብ ቆ ሁሉ ነገር ሞልቶ ርባ ያቀም ርባቹ ያቀም አቤት ኢየሱስ ያስተናገደው ረሃብ እሱ ዛሬ ቆይማ በይ በጠንቃቄ እንድሰቡኝ ይፈልጋሉ ኢየሱስ
ረሃብ የሚገለጹ አልነበረም ቢቀጥል ኢየሱስ በራብ አይሞትም ነበር አሜን አልሰማማው ምክንያቱም ሰው የሆነ መለኮት የተገለጠበት ደምና ስጋ ነው መጨረሻም ላይ ኃጢያትን እንኳን ከተቀበለ በኋላ በሽታን ወደ ውስጡ ካስገባ በኋላ ጉስቁልናን ወደ ውስጡ ካስገባ በኋላ ድህነትን ወደ ውስጡ ካስገባ በኋላ ዘ ሆል ሰው ውስጥ ያለውን እርግማን ወደ ውስጡ ካስገባ በኋላ እና እርግማን ከሆነ በኋላ እንኳን ኢየሱስ መሞት አልቻለም አይገርም ስለዚህ በገዛጁ ነፍሱን ሰጥቶ ነው የሞተው አሜን ሰጥቶ በቃ አልፈልግም ቲዝ ኢናፍ ብሎ በቃ ይበቃል አሜን ከዛ አይስ አልሰማኝም ሰጡ አሜን ይበቃል በጌታ በኢየሱስ ስም አይን ይከፈት አሜን ይሄ የምንሰማው ቃል አሜን ምን ምን ነው የመለኮት ቃል እግዚአብሔር የሆነ ቃል ህይወት የሆነ ቃል እኛ ውስጥ በችሎታውና በኃይሉ መጠን ስንሰማው ጤነኛ ሆነን አንሄድም ደግማለሁ ጤነኛ ሆነን አንሄድም ታመን ነው ምንሄድ አሜን አይሰማ ታመን ነው ምትወጣ ለምን ዓለም ነው ምትታመም ለሰው ዓለም ትታመማለህ ለሰው ዓለም አይኔ ከፈትም ማለት ቃላት እየከበራችሁ መታመም ይለውቃል ትታመማለህ ምን ጥያቄ ያለው ምን አይነት ህመም ለሰው ዓለም የማይመች ህመም ከሰው ዓለም የነበርክበት ምቹ ነው ከሰው ዓለም እንደ ሰው ዓለም እንደፈለኩነት ኖር ነበር አሁን ግን መሆን አትችል ምክንያቱም አንተ ጋር ምን አለ የእግዚአብሔር ህይወት አለ የእግዚአብሔር ህይወት መግባት ጀምሯል የእግዚአብሔር ህይወት በአንተ ውስጥ መስራት ጀምሯል የእግዚአብሔር ህይወት ካንተ ጋር መገለጥ ጀምሯል ስለዚህ ጤነኛ ሆነ መንቀሳቀስ አትችልም ጤነኛ ሆነ መንቀሳቀስ አትችልም ቼንጅ ለውጥ አለ አሜን ምን አለ በእኛ ውስጥ እያንዳንዱ የሰማነው ቃል የሚገርማችሁ ነገር በጥብጦን አንሳፉን አንገላቶን ነው የሚኖር አሜን በልማ አሁን እንኳን ለዓለም እንዳትሆን አትችልም ማትችለው ስለወሰንክ እንዳይመስልህ እማትችለው አንተ ውስጥ የገባብህ የመለኮት ቃል ኦሬዲ ካለም አውጥቶ ነጥሏል አሁን ደግሞ በሰማው ህይወት እንዳትኖር ደግሞ በዛ ልክ አይደለም ስለዚህ ድብልቅልቅ ያለ ህይወት ውስጥ አለ እና እንደዚህ ነው የሚሻለው ድብልቅልቅ ያለ ህይወት እንዳላውቀህ ያጠራህ ለመሄድ አረማመድክን ትሮጣለህ አሜን አቤት በቃ ልክ ነው አሁን ወዴት ነኝ ወደፊት እንጂ ወደ ኋላ የለም በጌታ በኢየሱስም ለውጥ እንጂ ሌላ ነገር አይታሰብ በጌታ በኢየሱስም ለውጥ እንጂ ሌላ ነገር ያፈለገ ነገር አሜን አማን ግሎሪፋይ ሳታረግ ግሎሪፋይ ሳታረግ ነገር አይቀየርም ዘመን አይተን ሁኔታ አይተን ምናምን አንተነብይም ወይም ደግሞ ፕሪዲክት አናደርግም እግዚአብሔር የሚገርማችሁ ነገር ቃሉን እየገለጠ ያለ የዘመኑ መጨረሻ ስለደረሰን አቤት ቼንጅ ስለ ቼንጅ አምሮ እግዚአብሔር ያወራ ነው አምሮ በአለም ላይ አምሮ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አጠቃላይ በሰባቱም አህጉር እግዚአብሔር አምሮ በምድራችን ላይ ሲላችሁ በኢትዮጵያ ላይ ማለት ያለው ብዙ ጊዜ ሰው ወደዛ ነው የሚለው አጠቃላይ ምድራችን ምድር ለኔ ምድር ዘውን አርስ አሜን ገብታችሁ አለ አጠቃላይ አውሮፓ አሲያ አፍሪካ ላቲን አሜሪካ ሳውዝ አፍሪካ ሳውዝ አሜሪካ ኤቭሪዌር ምድር በተባለበት ውስጥ እግዚአብሔር አምሮ ስለለውጥ እየተናገረ ነው አሜን እግዚአብሔር በኃይል ክብሩን ስለሚገልጥበት ነገር አሜን ምድር በርስቲ በእግዚአብሔር መንፈስ ትታደሳለች አሜን እግዚአብሔር መንፈሴን ልካለው የምድርን ፊት አድሳለሁ ብሏል መንፈሴን ምላለው የምድርን ፊት ሃሌሉያ ሶ የሚጠብቀን ነገርኛ ለውጥ ነው ምንድን ኢየሱስም ምን ይጠብቀናል ለውጣችን ግን የሰው የሚጠብቀው አይነት ለውጥ አይደለም ሰው ለውጥ የሚለው ለውጥ አይደለም እግዚአብሔር የሚጠብቀው ለውጥ ነው እኛ ራስዎ አናቀው ለውጣችን ምክንያቱም እስካሁን ሆኖ ያየነው ሰው የለም ከኢየሱስ በስተቀር ኢየሱስንም ደግሞ ግራ ገብቶ እና ያየነው ኢየሱስን እኮ በድንግዝግዝ ነው እናቀው ታቃላችሁ አሁንም በኢየሱስ መልቻችሁ ከፈትማ ኢየሱስን እኮ በድንግዝግዝ ነው እናቀው በሙላት እኮ አናቀው በቃ ገብተን አንዳንዴ እስኪ ደንቀን ድረስ ው ብለን ተገርመን እንወጣለን አይተነው ኢየሱስን እኮ አይተነው እንወጣዚህ ውስጥ አቤት ከዛ ኢየሱስን ስናይ እኛ እናየዋለን አሜን
አረ በኢየሱስ ስም ስለ ኢየሱስ ተነግሮ ተገርመን ስንወጣ ይሄ ህይወት ያንተ ህይወት ነው ብሎን ይወጣል ቃሉ አሜን የማን ህይወት የኔ ህይወት ነው ግን የሚገርማችሁ አሁንም እንኳን ከዛ ድንግዝግዝ ህይወት ጠርተን እንድንወጣ ይፈልጋል እኔ ምን ሆነው ኢማጂን በኢየሱስ ስም ለምን ስለሚበላ ስለሚጠጣ አስተሳስቡት ብላላችሁ ቃንም ማታም ምንም ነገር ያደረክ አንድ ነገር አስብ ስለምትሆነው ነገር አስብ በክርስቶስ ኢየሱስ ሆነዋል የተባልከው ግን ስለሚገለጠው ነገር ነክ ስለተባልከው ነገር እስኪ አስብ ፒውር ሃርት አሜን አሜን ሐዘን የሌለበት አሜን ቂም የሌለበት አሜን ምን የሌለበት ቁስለት የሌለበት ስጋት የሌለበት ለነገር ግን ከውስጡ ንጹህ ውሃ የሚወጣው ሰው ሆነ መገለጥን አስብ ንጹህ ውሃ አሜን ምንዋ ንጹህ ለማንም ሰው የምትሰጠው ነገር ንጹህ ለማንም የምትሰጠው ነገር ንጹህ ለምንም ፍጥረት የምታካፍለው ነገር ንጹህ ቁጭ ብለህ ምግብ ስትበላ የምትበላው ምግብ ላይ ያንተ ንጽህና የምታካፍለው በኢየሱስ ዛፍ ስር ቁጭ ብለህ የተቀመጥክበት ዛፍ ላይ አሜን አረ በኢየሱስ ማን ይከፍል ንጽህናን አካፍለህ የምትሄደው ወንዝ ዳር ቁጭ ብለህ እግርን ወንዝ ላይ እግርን ነክረ ያምቦጫረክ ለወንዙ አቤት ንጽህናን አካፍለህ የምትሄድበት ናስ ቧንቧ የቀዳው ያለው ቧንቧ ውስጥ አሜን ጌታ በኢየሱስ ማን ይከፍትማ የረገጥካት መሬት ላይ ንጽህናን አካፍላት ሲዳስ እስኪ ለዚህ ነው ቆፍጥራት የእግዚአብሔር ልጅ መገለጥ ተባበቃል አይደል ምክንያት ይባል ምክንያቱም ፍጥረት እስካሁን በመጥና በመቃተት ላይ ነው ለከንቱነት ተገስቷልና ለመመስመስ ተገስቷልና ስለዚህ ለእግዚአብሔር ልጅ ወደ ሆነ የክብር ነጻነት ለመድረስ የእግዚአብሔር ልጅ መገለጥ ምን ይያለ ነው ምን ሆኖ ሲባል እነሱ ያገኙት ለማግኘት ግን እኔ ሳላገኙ እንዴት ያገኙስ እኔ ደግሞ ከማግኘት በፊት ደግሞ ሳላውቀው እንዴት ላገኘው አሁን ችግሩስ ነው ሳላውቀው እንዳለኝ እንኳን ለማወቅ ነው እንችግሪ አሜን አሰማችሁ የክብር ነጻነት እንዳለኝ ለማወቅ ቆሮ ችግሪ አለማወቅ ብቻ አይደለም ለማወቅ እንኳን ሲነገረኝ አለመስማት የለው ችግሪ ፍቃደኛ አይደለም እንዴ ጎበዝ እኮ በጣም እኮ እኛ ምናወራውን እኮ እመነኝ ማባጋጣሚ ሚዲያ ቢሰማ እኮ ያብደል አሁን ይያልኩ ያለው ባለው እውይ ነው የሚል ሰው ተሰብስቦ እንዴት እንደዚህ ይባላል ይላል ለምን ስጥረኝ መስማት አይፈልግም እንኳን ለሰው ነፃ ሊወጣል ለሰው ሰውን ማለት ፍጥረት ነፃ ሊያወጣው ይቀርና እሱ እንኳን ነፃ ለመውጣት ለመስማት ፈቃደኛ አይደለም እኔ ግን በልስኪ ወገኖቼ በኢየሱስም አንዳንድ ጊዜ እንደዚህ እመኛለሁ ቤት ባይኖረን የእናንተን አላቀ ቤት ባይኖረን ሁላችንም ሁነን ቤት የሚባል ባይኖረን ሁልጊዜ እግዚአብሔርን ያወራን አሜን ያወራን እግዚአብሔርን እየተመኘን ያወራን ብንኖር ተመኝታሻተው ያኔ ሁልጊዜ ምኞቴ ነው ሁልጊዜ እግዚአብሔርን ያወራው ብኖር ቤት ኑሮ ህይወት የሚባል ባይኖር አሜን ማረግ ይችላል ግን በምን ሲባል በመርሳት ጌታ ይፍሳል አትጨነቁዋል አሜን ምን አትበሉ በላ አባባል አምሯችሁ እዛ ቦታ ላይ ታስቀምጡት ማለት ነው አትጨነቁ ማለት አሜን እና አምሯችሁ ወደ ሌላ ቦታ ወሰዱታል ሐሳባችሁ ሌላ ቦታ ላይ አርጉት ምን ጽድቅና መንግስቱ ላይ አርጉታል አሜን የእግዚአብሔርን ብቻ ዊሽ አርጉ እግዚአብሔርን ብቻ የሚመኝ ላይ ወስዳችሁ አምሯችሁን አስቀምጡት ቀና ለሌላ ሐሳባችሁ እሱ ይሁን ሮብለት ይመስለኛል ታዲያ ጌጤቂያችኋለሁ ምትኖሩ ለክርስቶስ ኢየሱስ ነው ወይስ ክርስቶስ ኢየሱስ ለእናንተ እንዲኖር ነው የምትፈልጉ ጌጤቂያለሁ ተሳውሳላችሁ ሮብለት የነበረሰ ይሄን ቃል ተሳውሳላችሁ ለማን ነው ምትኖሩ ኢየሱስ ለኛ እንዲኖር ነው የምንፈልግ ወይስ እኛ ለኢየሱስ ለመኖር ነው የምንፈልግ እኛ እኮ ለኢየሱስ ለመኖር ነው የሚያስፈልገን ማማት መጠየቅ ኤፍ ነገር ያሚያስፈልገን እኛ ለማለመኑን እንጂ ኢየሱስ ለኛ ለመኖር ከሆነ በጣም አስቸጋሪ ነው ኦሬዲ ኢየሱስ ለኛ ለመኖር እኛ ውስጥ አለ አቤት ነገር ግን እኛ ለዚህ ህይወት ለመኖር ራሳችንን ለየትም ቀን ማሰብ ያለብን እሱ ከዛው እጪ ግን ለቸገረን ነገር መፍቴ ለታመምንበት ነገር መፍቴ የሆነች ነገር ለሆነችን መፍቴ የሆነች ነገር ለሆነችን መፍቴ እንዲሆንን ከሆነ ኢየሱስ ምን ፈልገው እንላያያለን አኔ ወርስኪ
ኢየሱስ በኔ እኔም በኢየሱስ እኔ አሜን ወገለጥ እንታላችሁ እኔ በልስኪ ኢየሱስ በኔ እኔም በኢየሱስ እኔ ማን እኔ ኢየሱስ በማን እኔ ደግሞ በማን እኔ አሜን ዛሬ እኔ ምለው ህይወት ኢየሱስ በኔ እኔ ደግሞ በማን ነው አሜን ይሄ ህይወት ነው እኔ ምለው አሁን ስለዚህ እኔ ብዬ ብጠራ ምንም ነገር ብጠራ በኢየሱስ የሆነውን እኔንና ኢየሱስ ደግሞ በኔ ውስጥ የሆነውን ከዛ ውጪ ያለኝ ግሳንግስ ነገር እኔ አይደለም ስለዚህ ልቁጠር ብል ያስቆጥረኝ ማንንም ሊያስቆጥረኝ አይችልም ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 3 ላይ የጀመረው ክፍል ስለሆነ በመጋረጃ በማይከደን ፊት አሜን በጣም ሲሪየስ ጉዳይ ነው እቺ ክፍል መቼም የሚወጣባት አይመስለኝም ብያችኋለሁ የመጨረሻ በቃ አሜን ኦ አሜን ደጋግማችሁ በተለያየ ቨርዥን እንድታነቧት ፈልጋለሁ እንድታነቧት ብቻ አይደለም በማስተዋወሻ እየለቀለቃችሁ ያንዳንዱን ቃል እየዘረዘራችሁ ሁለተኛ ቆሮንቶስ ምዕራፍ 3 17 እና 18ን እየዘረዘራችሁ እየጻፋችሁ በእጅ ጽሑፍ ከሆነ ወረቀት ላይ እንዴ እየደጋገማችሁ ምን ማለት እንደሆነ በመጋረጃ በማይከደን ፊት አሜን ምን በማይል በምን ምን በማይል በማይጋረድ በማይሸፈን ይልቁንም በተጋለጠ በሚታይ ፊት አሜን በሚታይ በተጋለጠ ፊት የጌታን ክብር አሜን የማንን ክብር የማንን ክብር ኢየሱስም የማንን ክብር የማንን ክብር እንደ መስታወት ይያብለጨለጭን አሜን ምን ይያል እያሳየን ማለት ነው አሁን የማንን ክብር ነው ምናሳይ አንዳንድ ሰው በጣም የሚጨንቀው ይያቻለሁ በጣም ይጨንቃል ቃሉ ሲናገሩ ችግር የለውም እንደተናገርኩት እኛ ግን የጌታን ክብር እንደ መስታወት ያብለጨለጭን መንፈስ ከመየው ጌታ እንደሚደረግ ያን መልክ መስልዘን ከክብሩ ወደ ክብር ይለውጣል አይ ማለት የጌታን ክብር እንደ መስታወት ምን ይያል ይያብለጨለጭን እንዴት ይያብለጨለጭን ሳይሰወር ሳይጋረድ ወይም ደግሞ ሌላ ነገር ሳይታይ አሜን ማን ሌላ ሳይታይ ራሱ የጌታ ክብር እየታየ ማለት ነው በማን ላይ በኔ ላይ በእናንተ ላይ የማን ክብር ብቻ ምን ይያለ እየታየ አሜን ሳይጋረድ ምን ይያለ የማን ክብር የጌታ ክብር የእግዚአብሔር ክብር መጠኑ አታችሁ ታቃላችሁ መጠኑ አስባችሁ ታቃላችሁ ወንድሚ ጨው የሚያረግ ድምጽ ሰምተን ጨው እንበላይሻል ካላበደን እኮ ሷኑን እና እሄዳለሁ ኋላቸው የት አሜን በኢየሱስ ታቃላችሁ በጣም ጨንቀኛል እነስ ለመናገር ማለት ነው how much ማለት ምን ያህል እግዚአብሔር ቢወደን ነው እስኪ ፊትን በመስታወት ይዩት ፊታችሁን በመስታወት ይዩት ራሳት ፊታችሁን በቁም መስታወት ላይ አካላችሁን ይዩና how much ምን ያህል ብትወደኝ ነው እንደዚህ አይነት ለምን ነገር በሚያስቸግር የመለኮት ክብር ውስጥ እንሰወር የፈቀድክልኝ ምን ያህል ብትወደኝ ነው ከአንተ ጋር እንድካፈል የፈቀድክልኝ ከአንተ ጋር ህብረት እንዳደርግ የፈቀድክልኝ ከእግዚአብሔር ጋር ህብረት ማድረግ ከእግዚአብሔር ጋር መገኘት ከእግዚአብሔር ጋር አብሮ መኖር ከእግዚአብሔር ጋር መደመር አሜን ከእግዚአብሔር ጋር እውነቴን ነው የምነግራችሁ ድሮ ጴንጤ ያለው እንኳን ሰማት የነበረችው መንግስተ ሰማያት ለኔ ግዙፍ ነበረች ታውቃላችሁ አሁን ተምራችኋል ቢያስባለ ብዙዎቻችሁ ከምድር ቤት ወጦ እንኳን ከዚህ ወጦ በቃ መገላገያ ሀገር እንኳን አይደዋ አግኝቶ ወርቅ ያለባት ምናምን ሰላም ያለባት የተባለችው መሬት ማለት የሆነች መንግስተ ሰማያት የምትባል ቦታ እንኳን እሱ መንካት
እሱ እንኳን ማግኔት ለኔ ብርቅ ነበር በጣም ትልቅ ግዙፍ ነበር አምሩ ላይ አስጨንቀኝ ነበር እንኳን ሄደ ምትገኘው ከሱ ጋር ሳይሆን እንደዛ አይነት ቦታ ሳይሆን ራሱ ከእግዚአብሔር ውስጥ ነው ለምትገባ መባል ከእግዚአብሔር ውስጥ መግባት በኢየሱስ ማን ይከበዳል እና የዚህ ዓለም አሁን መብላት መጠጣት ማግኔት አለ ማግኔት መጠቀም አለ መጠቀም ማፍቀር አለ ማፍቀር መውደድ አለ መውደድ መጠላት አለ መጠላት ማለት ያስጨንቃል ሰው መኖር አለ መኖር ዘመድ መኖር አለ መኖር ልጆች መኖር አለ መኖር መውለድ አለ መውለድ አምሮ ውስጥ ገብቶ ቦታ ይዛል ብር መያዝ አለ መያዝ መኪና መግዛት አለ መግዛት የሆነ ነገር መሳካት አለ መሳካት አምሮ ይዛል ጥጌ ይበሉስኪ ሙሉ ልኬቴ ይበሉ ራሱ ኢየሱስ ክርስቶስ ነው አሜን ጃቤር መሞላት የምንቀየርበት የምንለወጥበት ምናንጸባርቀው የክብር መጠንጠግ ምንገልጠው የህይወት ምን ኖሮ መግለጥ ሚለውን ተው ለምን ፍርም አይልም ፍጥረት ነው ምናገበኝ እኔም በመገለጥ ስለሚኖር እንጂ አሜን እግዚአብሔር ስለወደደው ወደዋለው እንጂ ገብቷል አይደል እሱ አይደለም ጭንቀቴ ምክንያቱም ሁሉ ግዜ ኤክስተርናል ለዚህ ወለ ነገር ነው የሚያን ወሬ የሚያረገን ለምሳሌ በጌታ ከመሆናችን ልክ ማገልገላችን ነው ትልቅ የሚሆንብን ታቃላችሁ ልጅ ከመሆናችን ልክ ነብይ መሆናችን ልጅ ከመሆናችን ልክ አፖስትል ፕሮፌት የሆነ ወንጌላዊ ፓስተር እና መሆናችን ነው ትልቅ የሚሆንብን ይሄ እኮ ማተር ያረገም ለኤክስተርናላይዝ የምናረገው ነገር ለሌላው ምን ሆነው ነገር ማተር የሚያረገን ነገር አለ መሆናችን ነው ማተር ያረገን የሚገባ እኔ መሆኔ ልጅ መሆኔ አሜን ከእግዚአብሔር ጋር መሆኔ ከዛ ከእግዚአብሔር ጋር የሆንኩበት ልጅ የሆንኩበት መጣን ደሞ ሳስበው መለኮት በኔ ላይ ቫይብሬት የሚያደርግበት መለኮት በኔ ላይ የሚገለጥበት ዓለም በጌታ በኢየሱስ እኔ ጸልያለሁ ዛሬ አሜን የሰማዩ አባቴ በጌታ በኢየሱስ እንደሚሰማኝ አምናለሁ ጌታ በልባችሁ ውስጥ መቃጠልን ያምጣ አሜን ሌትም ቀንም ሐሳባችሁ በቃሉ ውስጥ ይሁን አሜን እግዚአብሔር የቃሉን ረሃብ ይጨምርባችሁ አሜን እግዚአብሔር የመገለጥ ረሃብ ይጨምርባችሁ አሜን እግዚአብሔር የድምጹን ረሃብ ይጨምርባችሁ አሜን ሳታቋርጡ የምትጠሙ አሜን ሳታቋርጡ የምትራቡ አሜን እግዚአብሔርን አብዝታችሁ የምትፈልጉ አሜን አብዝታችሁ የምትመገቡ አሜን እግዚአብሔር ፊቱን የሚያበራላችሁ አሜን እግዚአብሔር ፊቱን የሚገልጥላችሁ ህይወቱን በእናንተ ላይ የሚያሳያችሁ አሜን መልካሙ ዘመናችሁ ሁሉ በጌታ በኢየሱስም በእግዚአብሔር መገኘት ላይ የተዋጀ እንዲሆን ጸልያለሁ ብዙ ነገር አሰልችቶናል እኮ ለብዙ ነገር ሰልችተናል ብዙ ማለት በጣም ብዙ የሚያሰለች ነገር አለ ግን የማያሰለች ይልቁንም ደግሞ የተሰለቸውን የሚያሰለቸውን ነገር የሚያጣፍጥ አሜን በጣም የሚደንቀኝ ደግሞ በጣም የሚገርመኝ እኮ የሚገርም ዙሪያው እንኳን የተጨነቅንበት ነገር ቼንጅ ማድረግ የሚችል አቅም ያለው ደግሞ የህይወታችን ደክመን ያላገኘነው ነገር እጃችን ላይ የሚያመጣው ለፍተን እጃችን ለሚያመጣው ስናሚ አንዳንድ ጊዜ ንፋስ ውስጥ ያረጋና የሆነ የሰው መንገድ ተከትለን ውርውር እንላለን እኔ አንዳንድ ጊዜ ራሴን ንፋስ ወስዶ ይበቃ እንደዚህ የሆነ ፉገነት ይታቃላችሁ አይ ፉየገናም ትባላል ልክ እንደሷ ባየር ላይ እንዴ ያልኩ አገኘዋለሁ ራሴን እጂ በቃ ብን ብዬ ማለት አረባ ኢየሱስ ምላል ማለት የሆነ ከልቤ ቆም ራጁ ውስድ አርጉ በቃ የሆነ ነገር ይዘኝና አለኛ አምሮአለኝ እና በዛ አምሮ ይበኩል የሆነ መፍቴን ቲንቲንቲንቲንቲንቲ ያርገ ምናምን ከዛ ለቀተ ዛፍ ያለ ከዛ ነው እንዴ ምናምንና ምናምን እርገት ዛ ተወል እንደፈለገ በጣም ብትፈልግና ባትፈልግ አትንታ ባትፈልግ እንደፈለገ ይሄድ አሜን በቦታ ይነኝ ይሰማል እግዚአብሔር በልማ ሲቀርቡት የሚቀርብ ሲጠሩት የሚሰማ ሲታመኑት የሚታመን መልካም ወዳጅ ነው አሜን ፈልጉት እግዚአብሔር አይፈልጋችሁ ፈልጉት ምን አልኩ እግዚአብሔር አይፈልጋችሁ ፈልጉት እግዚአብሔር አይፈልጋችሁ ፈልጉት ስሙኝ ፈልጉት አምራችሁ ፈልጉት እግዚአብሔር አምሩ ይፈልጋል ያተባለው የሃይማኖት ትምህርት ውሸት ነው የገደለ እሱ ነው አመት 10 አመት 15 አመት አንዳንዶቻቹ 5 አመት 10 አመት 2 አመት 3 አመት
በዘመናቻችሁ ላይ ቀልዳችኋል። እግዚአብሔር ፈልጋችኋል ተብላችሁ ሰማል። አፍጥኑት። አሜን አሜን። ምን አልኩኝ? ምኑን? እግዚአብሔር ለእናንተ የገባውን ተስፋ፣ እግዚአብሔር በእናንተ ላይ ገልጧለው ያለውን ነገር በምን? እግዚአብሔርን በመፈለግ። አሜን። ስትፈልጉት እጅግ ፈጥኖ ይጠጋል። አሜን። እጅግ ፈጥኖ ይፈልጋችኋል። እጅግ ፈጥኖ ይመጣል። የሚገርመኝ በጣም ከሁሉ የሚደንቀኝ እግዚአብሔር ድንገት ስትፈልገው ኢሚዲየትሊ ኢሚዲየት ገና አምሮ ጌታዬ ሆይ ሚሳርግ ያለውስ ድንገት እሱ ራሱ ኮንም ይገርም መንፈስ ባንተ ውስጥ እንደገና ሪቫይቭ አርጎ ያነቃል። ተገኝቶ ኮንም ያነቃ መጥቶ ኮንም ያነቃ ይገርም። ታዲያ ይሄን እግዚአብሔር መፈለግ አይበልጥም? አሜን። እግዚአብሔር በልስቲ አይፈልገኝም በል በልም አይዞ ግን ፈልገዋለሁ ስፈልገው ይፈልገኛል። አሜን። ስትፈልገው ነው የሚፈልገኝ። አምሮ ነው የሚፈልገኝ። አምሮ እውነቴን ነው ነገር እግዚአብሔር ሰው ሁሉ ይወዳል። ፈልጎን ነው የመጣ፣ ፈልጎን ነው ወረደ፣ ፈልጎን ነው የጠየቀን፣ ፈልጎን ነው ያደረገልን፣ ፈልጎን ነው የነገረን። ፈልጎ ከነገረን በኋላ ግን ያሁኑ ፍላጎት ግን የኛ ነው የሚሆን የሱ አይደለም። አሜን። የሱን ፍላጎት ጨርሷል እግዚአብሔር። አይኔ በኢየሱስ እሱ ማፈለገህ እሱ እኮ ፈልጎ መጣ። ልጁን ሰጠ። አሜን። ክብሩን ሰጠ። መንፈሱን ሰጠ። ሰማያት ከፈተ። አሜን። በሰማይና በምድር መካከል ያለውን ጠብ አነሳ። መገኘት፣ መመገብ፣ አበረበረ በኢየሱስ ማንጸባረቅ፣ መተሻሸት ከኔ የሚፈልግ እኔ አምሬ መፈለግ አለብኝ። አሜን። ምን ብዬ አምሬ? ከዛ ቅርብ ነው ሩቅ አይደለም። በጣም የሚደንቅ ነገር ፈልገው የተባልኩ ሩቅ አገር የሆነን ሰው አይደለም፣ እዛው ያለን ሰው ንቃ ነው። በቃ ሌላ ነገር ነው። መንቃት ይጠበቅብናል። አሜን። ምን ማለት? ምክንያቱም ጥጋችን የጊዜያዊ ጥያቄ አይደለም። ጥጋችን የትየለሌ ነው። አሜን። የትየለሌ ነው። አንሊሚትድ የሆነ ጥግ ነው ያለን። ኢንፊኒቲ የሆነ ጥግ። በቃ በኢየሱስም ወሰን የለሽ ክራይስት ኔቸር። አሜን። እስኪ አስበው እስኪ እንዲሁ አሁን ባለንበት ላለን እንኳን አለም አሁን ለዚህ ለቆሸሸው አለም እንኳን ብድግ ብለ ጸጥ በል ብለ በቃ ኢትዮጵያ ውስጥ ኮሮና የሚባል በሽታ በቃ መቆም አለበት ብለ ስትቆም እስኪ አስብ። ኢትዮጵያ ውስጥ ያለ ጦርነት መቆም አለበት ብለ ስትቆም፣ ኢትዮጵያ ውስጥ ያለ ችግር መቆም አለበት ብለ ስትቆም፣ እግዚአብሔር ደግሞ አብሮ ሲቆማስ አይሆንም? ይሆናል እኮ። ስለምን ሲባል የሚሆን ከተባለ እኛ በንጹህ ልብ በፕራውድ አይደለም፣ በንጹህ ልብ እግዚአብሔርን የምንፈልግበትና እግዚአብሔርን መግለጥ የወደድንበት ነገር ሲመጣ እግዚአብሔርም ደግሞ ይሄ ሰውን ቀጥቶ ራሱን በራሱ አምታቶ አማቶ ፊቱን ወደ እሱ እንዲያበራለት ለማድረግ በመጣበት ዘመን። አሜን። ስሙኝ፣ በጣም ከባድ ጊዜ ይጠብቀናል። እኛ ነን ያልኳችሁ፣ እነሱ ሰውን አላልኩም፣ ሌላውን አላለም። እኛ ከባድ ጊዜ ይጠብቀናል። እና ጊዜ ይጠብቀናል። ሰው አሁን በጦርነቱም በምንም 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 የራሱን መንገድ ጨርሶ ተሰላችቶ እግዚአብሔርን በሚፈልግበት ሰዓት እግዚአብሔርን ዘመን መገኘት ይጠብቅበታል። አልሰማችሁኝ መሰለኝ። አሁን ሰው በዚህ ሁሉ ነገር ወደ እግዚአብሔር የሚሄድበት ነው። አሜን። አሁን ሰማን። ጥብ የሚገርም ነገር በጦርነት ውስጥ ሰው እንደዛ ጦርነት ባለው በለው እየተባባለ የሆነ ነገር ሲጠየቅ እንደው እግዚአብሔር ነገሩን ያቀለው እንጂ እግዚአብሔር ነገሩን መፍትሄ አምጣለት እንጂ ነው የሚል። አሜን። ይሰማል። እዚህ ውስጥ እግዚአብሔር እየተፈለገ ነው። አሜን። ያኔ እግዚአብሔርን ይዞ የሚቀርብ ሰው ይፈለጋል። ማን ይዞ? በኢየሱስ ስም ይቅርታ አድርጉልኝና እኔ አሁን ጴንጤ የማስተናገድ አቅም አለው ብዬ ተስፋ ቆርጫለሁ። ምክንያቱም የተፈለገው ነገር አንድ ነው፣ ቻናል መክፈት፣ በየቻናሉ መታየት፣ ምስክርነት ማሰማት፣ ብዙ ሰው መሰብሰብ፣ ትልልቅ አዳራሽ መስራት፣ ትልልቅ ቤት መስራት፣ ትልልቅ ህንፃ መስራት ነው የተያዘው። አሁን የምንለወጥበት ህይወት እኮ ከውጭ አይደለም ያለ፣ እኛ ውስጥ ነው ያለ። እንሆነዋለን ምንለው ህይወት እኛ ውስጥ አለ እኮ። አይገርማችሁ? ሰምታችሁ ያልኩትን ለምን ሆነው መጠን የምን ሆነው የምንለወጠው መጠን የለውጣችን መጠን ማን ውስጥ አለ? ምክንያቱም የክብር ተስፋ ያለው እስቲ የኔ የመክበርን ተስፋ የያዘው ክርስቶስ በእኔ ውስጥ ነው። አሜን። የኔን መክበር የማንን መክበር? የኔን መክበር ተስፋ ይዞ እኔ ውስጥ ይገባል። አሜን።
የክብሬ ተስፋ ከውጭ የሚመጣ ከውስጥ የሚወጣ ለውጣለሁ ወልሲ ድገሙት ድገሙት አሜን አናንጊ ሰዎች ሰው አይደለም ስትላችሁ ይፈራሉ አይደለንም ችግሩ ግን ከማልታችን በፊት ሰው አይደለንም ከማልታችን በፊት ሰው ወደ ዓለም ሆናችን የሚያመጣን ለምምዱስ መገኘታችን ግን በጣም አሪፍ ነው አሜን ለምምዱ ደግሞ በጣም ቀላል ነው ብዙ ከባድ ነገር አይደለም ምንድነው ለምምዱ በእግዚአብሔር ቃል ጊዜ መውሰድ ነው አሜን ራሱ የእግዚአብሔር ቃል ይመራናል እንዴት እንደምትጸልዩ አታውቁ መንፈስ እንዴት እንደምትጸልዩ ነግራችኋል አሜን በኢየሱስ ጊዜ ያዙለት እንጂ ምን እንደምታስቡ አታውቁ እንዴት እንደምታስቡ መንፈስ በእናንተ ውስጥ ይሰራል ምን እንደምትናገሩ አታውቁ ነገር ግን እንዴት እንደምትናገሩ ግን መንፈስ በእናንተ ላይ መናገር ይጀምራል ምን እንደምትሰሩ አታውቁ ምን እንደምትሰሩ ግን መንፈስ በእናንተ ውስጥ ያውቃል አሜን ምክንያቱም በድንግዝግዝ ከመኖራችን የተነሳ ሙጫና መግቢያውን እንኳን በመከራ ነው እኛ ምን ሞክረው ከመከራው ህይወት ውጪ የሆነ ኑሮ እንድንኖር ግን በእኛ ውስጥ ለመንፈስ ቅዱስ ድምጽ ለመንፈስ ቅዱስ አገልግሎት ለመንፈስ ቅዱስ በእኛ ውስጥ ለኖረበት ህይወት እድል ስንሰጠው እሱ መኖር ይጀምራል አሜን በኢየሱስ ገለጣለሁ በርሲ ድገሙትማ ድገሙትስኪ ድገሙትስኪ ማንን ሆነን ልጁን ሆነን ልጁን እኮ አይደለም አሁን ዓለም ይጠብቀው ዛሬ በኢየሱስም ኢየሱስን እኮ ፍጥረት አይጠብቀው አልሰማችሁ ይመስል ፍጥረት ኢየሱስን አይደለም ይጠብቅ ፍጥረት እኔና እናንተ ነው የሚጠብቅ ነገር ግን በእኔና በእናንተ ግን የኢየሱስን መገለጥ ነው የሚጠብቅ አሜን የማን መገለጥ አይገርምም ግን ማን ነው የሚታይ ማን ነው የሚራመድ ማን ነው የሚወጣ ማን ነው የሚገባ ማን እሺ ይሄን ነገር ከብሏችሁ ከሆነ ላሳያችሁ አሜን ስሙኝ እስራኤል ከአብርሃም ቃል ከገባለት ጊዜ ጀምሮ ያዕቆብ ልጆቹን ወልዶ የእግዚአብሔር ዕውቀት ከተጀመረበት ጊዜ ጀምሮ እስራኤል እግዚአብሔርን ይፈልጋል ማን ይፈልጋል እግዚአብሔርን ይፈልጋል እግዚአብሔርን ሲፈልግ እግዚአብሔር አለ እብሎ ለእግዚአብሔር መኖር ማረጋገጫ የሚመጣ መልአክ አለ ምንድን ይመጣና እግዚአብሔር አለ ብሎ አይደለም የሚሰብካቸው ሰምታችሁኝ አይደል አይደል የትም ቦታ እኮ እግዚአብሔር አለ የሚል ስብከት ሰምታችሁ አታውቁ ነገር ግን ስብከቱ እግዚአብሔር አለ የሚል ነው ምን በማረክ ስትሉኝ ይመጣና ይሄን አድርጉ ይላል እግዚአብሔር ብሏችሁ መልአኩ ይናገራል የተናገረው ይፈጸማል እግዚአብሔር አለ አሜን አቤት ይላል ለተላለቀሱ ሰዎች መጥቶ በዚህ አመት ልጅ ትወልጃለሽ ይላል መልአኩ መጥቶ ልጅ ትወልዳለች እግዚአብሔር አለ አሜን በጦርነት መካከል መልአክ ገብቶ የሆነ በጣም በተጨነቁበት ሰዓት እኔ የእግዚአብሔር መልአክ ነኝ ብሎ አብሮ በጦርነት ተሳትፎ ጦርነቱን ድል ያደርጋሉ እግዚአብሔር አለ ከኔ ጋር ናችሁ ግን አጠፉ ሲባል መልአክ መጥቶ ሲያጠፋ ሲቀጣቸው ያሉ እግዚአብሔር አለ ፌር ላልሆነ ነገርም እግዚአብሔር አለ አሜን በዘመን መጨረሻ ግን ይሄ ታይቶ ማቁት ማይተማ ማቁት እግዚአብሔር ማያዩት እግዚአብሔር ማይነኩት እግዚአብሔር በልጁ በክርስቶስ ኢየሱስ ግን ተነክቶ መጣ አሜን ምን አለ ተነክቶ መጣ ማን ነው ታየ ኒና እናንተ ዛሬ ኢየሱስ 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 በሁሉ ነገር ኢየሱስ ምን ልበት እንግዳት ለምሰለ የተነካውን እኮ ነው ምንጠራ የተዳሰሰውን ነው ምንጠራ የታየውን ነው ምንጠራ በእኛ ዓለም አብት የማይታየውን ያሳየንን ነው ምንጠራ አሁን መገለጥ ይምጣልም አሁን ደግሞ ዓለም የታየውን ነው ምንጠራ አይኔ ከፈት ምን የሚለው አሁንም በኢየሱስ አይኔ ከፈት ምን የሚለው ለዚህ እኮ ነው የሚገርም ነገር ኃይለኛ ቅባት የተገለጠበት እግዚአብሔር ሰው ሲኖር ሰው አምሮ እስኪጠፋበት እግዚአብሔር እስከሚጠፋበት ድረስ አይኑ ቅባት ያለበት ሰው ላይ ይተከላል በቃ ስሙ ሁሉ በቃ ማምለክ ራሱ ያምረዋል ምክንያት ሲባል የታየውን ነው ያየ አሜን ያየ ማን ነው አረ በጌታ ስም እየሰማችሁ ነው ግን ነገር ግን የታየበት ላይ የታየ ማን ነው ማይታየው የሰራ ማን ነው ማይታየው ተአምር ያደረገ ማን ነው ማይታየው አሜን ሚፈውስ ማን ነው ማይታየው ትንቢቱን ያመጣ ማን ነው ማይታየው ለውጡን የሚያመጣ ማን ነው ማይታየው ሚፈጽም ማን ነው ማይታየው አሜን እኔ ይበልስኪ እኔ ድገምማ እኔ ድገም በኢየሱስ ስም አሜን
እኔ ሚል ድፍረት ይግባባችሁ አሜን ማን እኔ ያ ህይወት ያለበት እኔ አሜን የማይታየው ያለበት ለሚታየው ዓለም የሚታይን ነገር መታያ መሆን እኔ አሜን በጣም ይገርመኝ ነው ጌታ ኢየሱስ ክርስቶስ እኔ ያረ የሚጠራበትን ክፍል ስታውት ድንቅ ነው የሚለኝ እኔ አሜን እኔ ብሉስ ኢየሱስ ጌታ ነው በክርስቶስ ብርቱ የሆንኩ እኔ በክርስቶስ ሙሉ የሆንኩ እኔ የራሱ የክብሩ መገለጫ የሆንኩ እኔ የዚህ ዓለም ረፍት የሆንኩ እኔ አሜን በጌታ በኢየሱስ ስም እኔን የሚረዳይ ሰው አይኖርም አሜን ሰምታችሁ አለን እኔ ምረዳው እንጂ የሚረዳኝ ሰው አይኖርም አሁን ይሄ ሰው ያስፈልገንም አልወጣኝ እኛ የሰው መፍቴ ነን እንጂ ሰው የኛ መፍቴ አይደለም ነገር ግን የሰው መፍቴ ስትሆን ግን መፍቴ የምትሆንለት ዓለም ያገለግላል አይሰማም አቤት መፍቴም ተወነት ዓለም ምን ይላል መንግስት ቆም ይገርም ኢትዮጵያ ላይ መጥቶ ቁጭ ሲል አቤት የህዝብ መፍቴ ሆኖ ነው አይደል ህዝብን ከጣላት ከምን ከሚጠብቅ የሀገሪቱን ሴራ በሀገሪቱ ላይ የሚደረገውን ሴራ ለመከላከል የራሱን ኑጃም ይወስድ ምን ሚል በጣም ይፈተክ ስለሆነተኛ መንግስት ያወራው ነገር ግን ይሄ መንግስት ግን ህዝብ ያገለግሉ ነው ይያለ ግን መንግስቱን ይቀጥል ደግሞ ያገለግለው ማን ነው ህዝቡ የህዝቡ ኢኮኖሚ ደግሞ ይዞ ጨምዶ ይዞ የሚያስተዳድረው ማን ነው መንግስት እኮ ነው አይኔ ከበት እንጂ በኢየሱስም ዛሬ እኔ በልስ እኔ ደግሞማ እኔ አረ በኢየሱስም እኔ የዚህ ምድር መፍትሄ እኔ የስ መፍትሄው ስትሆን ደግሞ መፍትሄውን ክለት ምድር አንተን ማገልገል ናቹራል ሎው ነው ያገልግላል ህግ ነው አሜን መንፈሳዊ ህግ ነው ምን ይላል ዘናብል እንግዲያስ ባሪያ ሆነው ሳይሆን ንጉስ ሆነው ያገልግልህ አሜን እደግማለሁ ባሪያ ሆነህ ሳይሆን ምን ሆነ ንጉስ ሆነህ ደግሞ መፍቴ ሆነህ ማለት ነው አሜን በኢየሱስ ስም ለውጣለሁ ወልስኪ እቀየራለሁ ወሉ የኔ ለውጥ የማይመለስ ለውጥ ነው አሜን በኢየሱስ ስም ክብር ለጌታ ይሁን እንቀየራለን ምን አልኩ አማኑኝ እናንተ በቦታችሁ ስትሆኑ ቦታችሁን አይቶ እናንተ የምትፈልጉት ነገር ያገለግላችኋል ከእናንተ በሚወጣ ቫይብሬሽን ነው የሚኖር ቫይብሬሽን ሞገድ ከእናንተ ሐሳብ እናንተ ተይዛችሁ ኦብሰስድ ተደረጋችሁ በታሳቡ ከሚወጣ ቫይብሬሽን ነው የሚወጣ ኤቭሪ ነገር ግሎሪያችሁ ጤንነታችሁ ፋይናንሳችሁ ክብራችሁ ኤቭሪ ማንንም ነገር ማንቀሳቀስ ያለበት ነገር ማንቀሳቀስላችሁ በሱ መንገድ ነው እንጂ እናንተ ለዛ ጉዳይ ስትኖሩ ቫይብሬሽናችሁ ከመተ በኋላ ቫይብሬሽናችሁ ከመተ በኋላ ህይወት ያለው ነገር በእኔ ዓለም ይገለጥ ብላችሁ ከተፈቃችሁ አይመጣም የለም ምክንያቱም እናንተ ውስጥ ነው ህይወት ያለው ቫይብሬሽን ያለ እሱ ቫይብሬሽን ሲወጣ ነው ህይወት ያለው ነገር እናንተም ያገለግላችሁ ጤንነትን በሉት በረከት ዋቴቨር ህይወታችሁ ውስጥ የሚያገለግላችሁ ነው ሰዎች ሞኝ ሲሆኑ ያሳዝኑኛል ስሙኝ በቸገራችሁ ጊዜ መዝናኛ ቤት እንዳትሄዱ ምናልባት በቸገራችሁ ጊዜ ቢች ዳር እንዳትሄድ በቸገረ ጊዜ የሆነ መዝናኛ ቦታ እንዳትቀመጥ የሆነ አምሮ ውጥር ካለ የሆነ መዝናኛ እንዳትፈልግ አምሮ ውጥር ካለ ከቸገረ ሙጫ መግቢያ ከጨነቀ ቁጭ በልና ከእግዚአብሔር ጋር ብቻ አውራ አሜን ምክንያቱም መዝናኛ ቦታ መፍትሄ ያመጣልን አምሮን ያሳርፈዋል ልምድ ነው ለምዶታል ነገር ግን መፍትሄ ግን ያመጣልን ይሰማላል ቢች ዳር እንኳን ከሄድክ መሄድ ያለብህ ከእግዚአብሔር ጋር ለማውራት ነው ከማን ጋር እንጂ ከእግዚአብሔር ውጪ በሆነ ነገር አምሮን እንዲብሎ እንደዛ ብሎ ምናም ታወራለ ታርፋለ ትጽናናለ ነገር ግን አይቀየርም እዛው ነው ነገር ግን ፍጥጥ ብለ ሐሳብን ታግለው ከእግዚአብሔር ጋር ከተፋጠጥከ ግን ለውጥ ታመጣለ ምክንያቱም የሚለውጠው ቫይብሬሽን አንተ ጋር መምጣት ሲጀምር መገለጥ ሲጀምር ነገሮችን ቼንጅ ማድረግ ይጀምራል እኔም ይገርመኝ ነገር ሰው ሲቸገረው ሰው ፍለጋ ሲሄድ ያስጠላኛል ሲቸገረው ሰው ፍለጋ ማለት የሚያግዘው ፍለጋ አላልኩ የሆነ አምሮ ውጥር አርጉ የሆነ የሚያሳብር ነገር ሊደርስ ሲል አንዴ ቤት ጅል ተንፍስ ብሎ ሰው ፍለጋ ይሄዳል ሰው አቤት ያኔ በጣም ሙታል ምን አልኩኝ ስሙኝ መንፈስ ቅዱስ አንተ ጋር አለ ማን አለ ከሰው የበለጠ ችግርን የሚሰማ ሳይሆን ችግርን የሚያነሳል ሁኔታውን የሚያቀልልህ ሳይሆን አምሮ ጋር ተገባብቶ ሁኔታውን ነቅሎ የሚጥልልህ ማን አለ መንፈስ ኃይል አሜን ከኔ ጋር እኮ አለ ከማን ጋር ኃይል ከኔ ጋር እኮ አለ
ተነስቶ ከዛ ኃይል ጋር ላውራ ወይስ ተንፍሼ ልረፍ? ባርፍም ባላርፍም ጣላቴ ካለ አለሁኝ ከዛ ነገር ውስጥ ላልወጣልሽ። ነገር ግን ከእግዚአብሔር ጋር ግን ቦን ማረፍ ብቻ ሳይሆን ጣላቴ ተደቅኖ እኔ ከዛ ሰፈር አልኖርም። አሜን። ጣላቴ ካለበት ሰፈር መኖር አቆማለሁ። ከዛ በኋላ አልደግም አልገኝም በኢየሱስም። ልምምዶቻችን መቀየር አለባቸው። ሰው በጨነቀውና በተወጠረ ጊዜ መገኘት ያለበት በእግዚአብሔር ዓለም ውስጥ ነው። ሰው ነገሮቹ በተበላሸ ጊዜ መገኘት ያለበት በእግዚአብሔር ዓለም ውስጥ ነው። ሰው ነገሮቹ ድብልቅልቅ ባሉበት ጊዜ መገኘት ያለበት በእግዚአብሔር ዓለም ውስጥ ነው። ሰው በጣም ነገሮቹ ሁሉ አለቀላቸው ባለበት ጊዜ መገኘት ያለበት እግዚአብሔር ውስጥ ነው። ሰው ሳትኩ እንኳን ባለ ጊዜ አሜን ምን አልኩኝ ስቻለው እንኳን ብሎ ባሰበ ጊዜ እግዚአብሔርን በድየዋለሁ እንኳን ብሎ ባሰበ ጊዜ መገኘት ያለበት በእግዚአብሔር ዘንድ ነው። አሜን ሰማለን። ምክንያቱም ክሊንዝ የሚያደርግ ቦታ ሌላ የለም። አጥያት ግን የሚያነጻል ቦታ ሌላ የለም። ይሰማል። ይቅር የሚል ቦታ ሌላ የለም። ምረት የሚያደርግል ቦታ ሌላ የለም። ያንን የበደልከውን በደል የሚሰረዝል ቦታ ሌላ የለም። የበደልከውን በደል የሚሰረዝል ቦታ ያለው የእግዚአብሔር ፊት ነው። የእግዚአብሔር ፕሬዘንስ ነው። የጸጋው ዙፋን ነው። በጌታ በኢየሱስ ስም ሶ እንለወጣለን። አሜን። ምን ላለን እኔ ይበሉማ ከክብር ወደ ክብር እንጂ ከክብር ወደ ውርደት የሚባል የህይወት ተስፋ የለኝም። አሜን። ከክብር ወደ ምን ተስፋችን ከክብር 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 አሜን እንጂ ከክብር ወደ ውርደት የሚባል ተስፋ የለኝም። ቀደም ነግራለሁ 100 አመት ሊሞላ ይችላል። ያልተለወጠ ጠብ የሚል ነገር የለለ የሚመስል ህይወት 100 አመት ሊሆን ይችላል። ዋን ሞመንት አንዲት ድንገተኛ ቅጽበት ነገርን ትቀይራለች። አንድ ቅጽበት ዮሴፍን ላስታውሳችሁ። በብላቴነቱ ያዙት፣ ደበደቡት፣ ሞተ ብለው ጉድጓድ ውስጥ አሉት፣ አነሱት፣ አወጡት፣ ሸጡት፣ ጲጥፋራ ቤት ሄደ። ዘመኑ ሲያዩ ያለቀ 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 ሄደ። እስር ቤት በጣም ወደ መራራ ነገር፣ ኤቭሪ የሚታየው ነገር በጣም ጨለማ ነው። ዋን ሞመንት አሜን። አንድ ቅጽበት አንዲት ቅጽበት አይን ይከፈትልሽ። አንዲት ቅጽበት እኮ ናት። ድንገት በንጉሱ ዘንድ በፈርዖን ዘንድ የመጣች ከባድ ህልም የሱን ህይወት ድንገት ቀየረችው። ና ከየት ከእስር ቤት ብዙ ፕሮሰስ አልፈጀም። ና ታጠብ፣ ተወልውል፣ ጸጉሩን ተላጭ፣ ልብስ ቀይር፣ ግባ፣ ገባ፣ ተናገረ፣ ቁጭ በል። አሜን። ከእግዚአብሔር ጋር ከማን ጋር? መቼ? ሁል ጊዜ ጉድጓድ ውስጥ ከእግዚአብሔር ጋር፣ እስር ቤት ውስጥ ከእግዚአብሔር ጋር። ምቹ የመሰለ የተሻለ ቢያንስ ከሌላው ይልቅ የተሻለ ኑሮ ያለበት የተባለ የጲጥፋራ ቤትም ጋር ከእግዚአብሔር ጋር፣ ተመልሶ ደግሞ እስር ቤትም ከእግዚአብሔር ጋር። አሜን። ነገር ግን ያ የነበረበት እግዚአብሔር ግን ከእግዚአብሔር ጋር አድርጎታል። የጅብ ችኩል ቀንድ ይነክሳል ይባላል። ችኩል ሰዎች ያስጠሉኛል። ምን አልኳችሁ? ምን ይሉኛል? ምን ይሉኛል? ምን ይሉኛል? ድገመው እንጂ በቃ እንትን ወዲያው ወዲያው በቃ እዛው አብኩተው እዛው ጋግረው እዛው ፈጭተው እዛው በልተው እዛው በቃ እዛው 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 የሚፈልጉ ሰዎች አሉ። በእግዚአብሔር ዓለም ውስጥ የሚያስፈልጉ በርካታ የአእምሮ ቼንጆች አሉ እኛ ውስጥ። አሜን። እግዚአብሔር ኢሚዲየትሊ የማድረግ ችግር ስለሌለበት አለ። እግዚአብሔር ኢሚዲየት የማድረግ አቅም አለ። የእኛ አእምሮ ግን ኢሚዲየት የማድረግ አቅም የለውም። እግዚአብሔር ደግሞ የእኛን አእምሮ መጣስ አይፈልግም። የእኛን አእምሮ ግን መቀየር ይችላል። ሶ የሚችልበት መንገድ ደግሞ እሱ መንገድ አለው። ሶ ምን ያስፈልጋል? ጽናት ያስፈልጋል። አሜን። ብትወድቅ ትነሳለህ። አሜን። በመውደቅ ልታጉረመርም አይገባም። ተስፋ በመቁረጣችሁ ተስፋ ልትቆርጡ ትችላላችሁ። አሜን በሉ እስኪ በሉ እንጂ አሜን በሉ። ተስፋ ልትቆርጥ ትችላለህ። ተስፋ በመቁረጥ ግን ተስፋ መቁረጥ የለብህም። አሜን። ምክንያቱም የሚነሳ ተፈጥሮ አለ። አናጂ ቁስልችት ብኮ ተስፋ ቆርጥ አድርጎ ባረልቱን ትችላለህ። በዛን ሰዓት ግን አንተ ጋር ተስፋ እንዳላው ቆስተነሳ ስሩ ጀግንነት እንጂ ተስፋ ቆርጭ ኮዶ በርጎሪ ኩ በቃ ባረባ ስሩ ይጎዝ እንጂ ይምናምናም ቀር ትሞታለህ። ተስፋ ብቆርጥም ተስፋ አለኝ። ምክንያቱም እኔ ነኝ ተስፋ የቆረጥኩ፣ እግዚአብሔር ከኔ ውስጥ ተስፋ አልቆረጠም። እኔ ነኝ እየደከመኝ፣ እግዚአብሔር እኔ ውስጥ አልደከመም። በጌታ በኢየሱስም ኃይልን በሚሰጠኝ በሉ እስኪ በክርስቶስ ሁሉን እችላለሁ። ቅዱስ አባት ዛሬ በጌታዬ በኢየሱስም ፈጽሞ ጸልያለሁ። የሚያነቃ ወደ ህይወት የሚያስገባ ወደ ክብር የሚያስገባ ከክብር ወደ ክብር የሚያሻግር አደራረግና አሰራር በመንፈስ ቅዱስ ኃይል በወንድሞቼና በእህቶቼ ላይ አባቶ እንድታመጣ ጸልያለሁ።
በኢየሱስም ነገራቸው እንዲፈወስ ጸልያለሁ። አባት ሆይ ምህረት በእነሱ ላይ እንዲሆን ጸልያለሁ። ቸርነት እንዲሆን ጸልያለሁ። ደግነት እንዲሆን ጸልያለሁ። ነገራቸው ይስተካከል፣ ሐሳባቸው ይስተካከል፣ ዕውቀታቸው ይስተካከል፣ መረዳታቸው ይስተካከል። ትኩሳት በእነሱ ላይ ይምጣ። እግዚአብሔር ሆይ ወበቅ መጣው፣ ወበቅ መጣው፣ ወበቅ መጣው። እርጥቡን አየር እንደሚቀይር ፍሬያማ እንደሚያደርግ በጌታ በኢየሱስ ስም ልዩ መለኮታዊ ወበቅ፣ ልዩ መለኮታዊ ሙቀት፣ ልዩ መለኮታዊ እሳት፣ ልዩ መለኮታዊ መንደድ በእነሱ ላይ እንዲመጣ ነገራቸው እንዲቀየር፣ አይናቸው እንዲከፈት፣ የሚሰሩት እንዲለዩ፣ ለምን እንደሚወጡ፣ ለምን እንደሚገቡ እንዲያስቡ፣ ማታ ለምን እንደሚተኙ፣ ጠዋት ለምን እንደሚነሱ፣ ምን እየሰሩ እንዳሉ አስበው እንዲንቀሳቀሱ፣ በነመነፍስ ሳይሆን በመርህ እንዲወጡ፣ በመርህ እንዲገቡ፣ ያንተ የሚያነቃ መንፈስ በእነሱ ላይ ይምጣ። በከንቱ መብላት፣ በከንቱ መጠጣት፣ በከንቱ መተኛት፣ በከንቱ መነሳት በጌታ በኢየሱስም ከእናንተ ላይ ይነሳ። ከንቱ ነገር ይነሳ። አዚም ነገር ይነሳ። ግርዶሽ ነገር ይነሳ። በጌታ በኢየሱስም ይነሳ። ዛሬ መንቃት ይሁን፣ ኃይል ይሁን፣ ክብር ይሁን፣ ድምቀት ይሁን፣ መንደድ ይሁን በጌታ በኢየሱስም። መልካም መንፈስ፣ መልካም መንፈስ፣ ትሁት መንፈስ፣ እግዚአብሔርን የሚፈራ መንፈስ፣ የኃይል መንፈስ፣ ገዢ መንፈስ፣ ሙሉ የጤንነት መንፈስ በጌታዬ በኢየሱስ ስም። በጸጥታ ውስጥ የሚመጣ የእግዚአብሔር ድምጽ በእናንተ ላይ ይሁን። አሜን። በጭንቀት ውስጥ የሚመጣ የእግዚአብሔር ድምጽ በእናንተ ላይ ይሁን። አሜን። የተበላሸ በመሰለ ነገር ውስጥ የሚመጣ የእግዚአብሔር ድምጽ በጌታ በኢየሱስ በእናንተ ላይ ይሁን። ነገር ተበላሽቷል ብላችሁ ባላችሁበት ሰዓት፣ አልቋል፣ ተፍረክርኳል፣ ቅርጽ አጥቷል ብላችሁ ባላችሁበት ሰዓት የሚመጣ የእግዚአብሔር ድምጽ ያ የእግዚአብሔር አሰራር ሞቷል በተባለ ነገር ላይ፣ ተፍረክርኳል፣ ተበላሽቷል፣ ሸቷል በተባለ ነገር ላይ ድንገት የሚገኝ የእግዚአብሔር ተፈጥሮ በጌታ በኢየሱስም በነፍሳችሁ፣ በመንፈስ፣ በስጋችሁ ላይ ይነሳ። ዛሬ ይንቃ በኢየሱስም። በኑሯችሁ ላይ ይንቃ። በፋይናንሳችሁ፣ በቢዝነሳችሁ፣ በእያንዳንዱ ነገራችሁ ላይ የእግዚአብሔር መገኘት ይሆን። በኢየሱስም ባረኳችሁ። አሜን።